የተጋቢ ቤተሰብ የተጋቢ ጓደኛ ቤተክርስቲያን የተለያየ ተቋማት ምን አይነት ድርሻ አላቸው ፍቺን ለመከላከል ማለት ይወታደር እኔ ደግሞ የጠበቃ ልጅ ነኝ የምናገባው ሰው ነው ችግራቸውን አውጥተው የሚናገሩት መቼ ነው ይቅርታ ተዛዘ እና አንዱ ትልቁ ቻሌንጅ ፖርኖግራፊ ነው ተቃራኒ ጾታ ጋር እስከ ድረስ ምን ልናወራን ይገባል በጣም አደጋ ላይ የወደቁ ሰዎች ባውንድሪውን ያለፉ ናቸው እኔ ተወለድኩበት አካባቢ አለ ሰው ሚስት ሲያገባ አብሮ ዱላ ይገዛል አለ የፍቅሬ ነጻነት እስከ ድረስ ፍቅር እንደፈለክሽ ማድረጊያ አይደለም አሁን የሚስቱ ባል ነው ስለዚህ በቃ መልቀቅ አለብን መሰረታዊ ችግር ሰው ሁሉ ራሱ ላይ መስራት አይፈልግም እዚህ አጋጣሚ እንግዲህ ከ50 አመት በላይ ነው አይደለም በተጣሪ ቆያችሁት ባልሽን መለወጥ አትች ባልም ሚስቱ መለወጥ አይችልም እና እስጥልኝ በመላው ዓለም የምትገኙ የኒቆዲሞስ ሾው ተመልካቾች ይህ በኤልሻዳይ ቴሌቪዥን እና በኒቆዲሞስ ሾው ዩቲዩብ ቻናል የሚተላለፈው የኒቆዲሞስ ሾው የእንግዳ ፕሮግራም ነው። አዘጋጅና አቅራቢዋ ትግስት እጅጉ ነኝ። እንግዳ ይዤላችሁ መጥቻለሁ። አብራችሁ የተወደዳችሁ ተመልካቾች ዛሬ ከወደ አሜሪካ የመጣ እንግዳ አለኝ። አሜሪካን ሜሪላንድ መኖሪያዋን ያደረገች አንቺ እንድል ተፈቅዶልኝ ነው እትዬ ዘለቃሽ ወይንም ደግሞ ሁላችንም በምናውቃት ስሟ እትዬ ቃቁ ናት የዛሬ እንግዳይና ከሷ ጋር በሚኖረኝ ቆይታ ብዙ እንደምትጠቀሙ አምናለሁኝ በድጋሚ አብራችሁን ቆዩ እትዬ ቃቁ እንኳን ደህና መጣሽ እንኳን ደህና ቆየሽ እሺ እኔ በስም ለረጅም ጊዜ ስለማውቅሽ አንቺ ስልሽ አልከበደኝም እንደው ለመጀመር አንተዋልኩኝና አንቺ በእኝ ስትይኝ ደስ አለኝ ደስ ብሎኛል አንቺ ስላልሽ አንዳንድ ወንጌላማኞች በዚሁ ስምሽ ነው የሚያውቁሽና የተጠቆሙኝም በዛው ነው ትይቃቁ ወደ ኢትዮጵያ መጣለችና ባክሽን ሳትሄድ ብዙ የሚጠቅም ነገር ከሷ እናገኛለን አቅርብልን ባሉኝ መሰረት እንግዶችን ጥያቄ ተንተርሼ እኔም ደስ ይያለኝ እኔም ብዙ እንደምማር በማመን ነው እንግዳይ ያደረኩሽና የተጠቆሙኝንም በዚህ አጋጣሚ ማመስገን ወዳለሁኝ እግዚአብሔር ያክብርልኝ ዛሬ እንግዲህ መልካም ቆይታ ይኖረናል ብዬ አስባለሁ በተለይም እዛው በምትኖሪበት ሀገር ለረጅም ዓመት በመታገለግይበት በዚህ በቤተሰብ እና ትዳር ማማከር ዙሪያ በዚህ ዙሪያ ብዙ መልካም ነገሮችን ጠቃሚ ነገሮችን እንደምናገኝ አምናለሁኝ በአጠቃላይ እስኪ ስለ ግንኙነት እናውራና ወደ ትዳር እናሳድገዋለን አንድን ግንኙነት መልካም ግንኙነት ስኬታማ ግንኙነት የሚያስብለው ነገር ምንድነው በትዳር ውስጥ መልካም ስኬታማ ተዳር መልካም ግንኙነት እግዚአብሔርን በሚፈራ ቤተሰብ ውስጥ የመጀመሪያው ነገር ክርስቶስ የቤቱ ራስ ይሆን እግዚአብሔር አክኖሌጅ ሲደረግ የበላይ ሲሆን ነው የመጀመሪያው እግዚአብሔር የመጀመሪያው እሱ ከሆነ በቤተሰብ ደግሞ አንድ ቋሚ መሰዊያ አለ ማለት ነው በቤተሰብ አምልኮ አለ ማለት ነው መሰዊያ አለ ማለት ነው አሁን ብዙ መሰዊያችን ውጭ ሆኗል አምልኳችን ወጭ ሆኗል ባልና ሚስት በቤት ውስጥ የመጀመሪያ አምልኮ መሰዊያቸው በቤታቸው ነው ሐዋርያ ጳውሎስ ይጽፍ እንዲላል አቂላና ጵርስቂላ በቤታቸው ላለችው ቤተክርስቲያን ይላል በሁላችን ቤት ውስጥ እግዚአብሔርን በሚፈራ ሰው ቤተሰብ ውስጥ ትንንሽ ቤተክርስቲያኖች አሉ እነሱ ናቸው ተሰብስበው ጸጋ ለመካፈል ወደ ቤተክርስቲያን መሄደው ከዛ ባል ሚስቱ ክርስቶስ እንደወደደ በመውደድ ሁለቱ የተጻፈላቸው አንዱ ያንዱን ሳያነብ የራሱን ድርሻ ሲወጣ ስኬታማ ይሆናል አንዳንድ ጊዜ የራሳችንን አናነብ እውነት ነው ያልተጻፈልን ነው ማለት ውስጣችን ሁሉ ጊዜ ሌላውን ሲያስቀድም ሰው ፍላጎት አለው ስሜት አለው በተለይ ደግሞ እኛ ስሜታዊ ነን ሴቶች እና ያንን ስሜታችንን ገታ አድርገን ባሎቻችንን ስናስቀድም ባለም ደግሞ ሚስቱን ሲያስቀድም ስኬታማ ይሆናል ማለት ለራሳችን የሞት እንመጣለን ማለት ነው ያው መንፈሳዊነት ማለት ነው ቀጥሎ ዋናው ይቅርታ ነው ይቅርታ ጴጥሮስ የጠየቀው ጌታ ኢየሱስን ታስታውሻለሽ ስንት ጊዜ ወንድሜ ቢበደለኛል 70 ጊዜ 7 አለ ቁጥሩን 70 ጊዜ 7 ብቻ ብሎ 490 ነው ለማለት አይደል ግን ለማለት የፈለገው ቁጥር ከቁጥር በላይ አንዳንድ ጊዜ ሰው ባሎች ስለሚገባቸው ይቅርታም ስለጠየቁም አንቺም ፈቃደኛ ስለሆንሽ አይደለም ይቅርታ ትእዛዝ ነው ዋ ይቅርታ ትእዛዝ ነው በእግዚአብሔር ቃል
تزازنا نان نزي بالآم سكتا ما تدار لما درك بالآم يميت أقمونا جو دو بمج أرشا نسد سكتا ما تدار ودن ينت أما سايت أم سايت توأول ثلاث سامات بينورون مالت يسميت مراراك يبزونا غر مراراك عبرو منور سايحون عندونو منور عيشو عبرو منور إشتعال عندونو منور نوكين سكتا ما سلازي عندونو لمنور سو ودن يمونا لبت يكرب كانون عبرو ميورا يوالبتن ميورا سلقوا يكرو ميتنفسوا يكرو وكان دنيا ندموت أياكي سيتكون شمن مايكرو سلازي قوات دنينات بتعم النزي نزي نقروج سكتا ما يدار قالو عبرو منور سايحون عندونو دمنور يميامت عنو بياسوالو كزي بتعم كمكرار بنا قوات دنيا كمهون قارت يايزو دو عندان دكزي مستوال چگر لبلو على بلو انجدي ايدنتفاي تادر قوالش انج بزو ساووج كتدارا قاراتشو ييلك كليلو تشجار نفسه شو بتأم تسرع كبيت السب قار لي هوني شلال ويك قادني وش قار لي هوني شلالنا يبلت يلا شو نستعش يلا شو النجار لأن الزحص وش يبلت أي ما كافل يوالو بتنم يعقد أما شونم تشالنج شونم سكيت شونم لزابيت سبا قار لي هوني شلال لزاق قادني لي هوني شلال يبلت ورزاي مهيد النجار يتعي لنا من البعد كوديان يوم كزان يوم بارتنر يميت أبك نجار ينوري هون يمسمات يمقبل نجارون يراس عدرغو يميز نجار ماتات ليوني شلال ودو تشين دي هدو ينفس تسسر في اللغة ودو تشين دي هدو ميادر غاتشو اوناتنو عندنا كيزي بويك جوش بياس عدقو ناتوش ليهونو شلالو بوش مسراسر تومي ماتو ناتوش ليهونو شلالو ولا تحشن ميتا لأي يبو تاولانو من ماتو عندنا كيزي ولا تحشن مسامات بچالوني شلال من فالك بقى من تنفس بات ياو سيتوش عايشك على تبعي راساتنا نقرأ له وندوش سوات شنو لما السماتن فلق على نينا السودق موين قزي اكزوستار قولي ما دايك شلال سلازي انفيرومنتات جنن ماستاكاكل قواد دنيا مادرق طبعا انيا سيد يلال بيتوان بجوات سرالج سنفسيت كن بجوات افرسوالج يلال عندو طبابنا بالشن ملوات اكتش بالم بشتو ملوات اي جلال ساو جن راسو ملوات جلال بزو زمن أني بزو تاجي يالو بالي بيتي اللي ملوت قلنا سأهون لالو عتد كموني مكري ولا بس وقعد أمين قدي كام سامت بلاي نور لين بتعرفي كويات شو ده كام سامت عشان أنا هون بالله فوت كم تكبر واو غزيري مسكن جيت عمل كمام لكن بمودك بمنسات زيد أرسنال كنا نيم مكر كتنا نعتاد مكرود سلذي سو سون ملوت أيشلو راس شنجة ملوت جال أنا عندي أكوميدي تراسات جنن لند زينة نجار أفيلا بكادر رجن راسات ليلى مسرات فكادين يوش كونه قادني على مهون بتأم كربن هون على كمقفات إنفيرومنتون كمان بلاشتي لك إنفيرومنتون لقادني نت إنفيرومنتون لمج عود كفتوش ملي هون إيش لعلم تويو جن سيمات عب كفافيت مقابلو ليلى متنفس بس عندي اللي أدرك إيش لعلم فلازي يا أشيت أبوي نحسي تزيك على أسفل قالك يا أشيت إخزيابيت أبوي تقبلت البيت بيت أبوي بالسرعة بمستواليز أنال بوقت قادة وتشلوي مولانو لأن إخزيابيت أبوي دمو لأن لم أبوي باينورن ليست أنا ودم بيشل أباد لما كبر يتسدنا يا قبل أي لالار ما نت أبوي كودلو بينو يا لينك أفا بالجس أنا ودم بيسات ودم إخزيابيت كرا لذي إني بدأ ما استوصل له عنده بدأ مود داسد باك مسنة تستمرني بيجز الله يقولك بقى أنا مسوني على كم هون عجبه نا مسنة تستمرني أستمر يجيني زو أستمرني النات أبابنا أبابك سيقولك تعوي أباب أستمرني مالك بيتاتنا نند النادر سنة فون دايل سنة فسيت نوميلا سلذي أباب إني أسيت بيتو عند النادر مالك عندو ك كتيوريو بالفا لالفوت خمس سنوات بتيوريو دزي ماما كروتشن ناقل قلوتوتشن تسج علش جن بالفوت خمس سنوات دقمو practically بزيو قدرنا لا يتقواسين شيء علشو دك زابر فكر خمس سنوات مالت كلا لجرايد اللم لجوتشن نافرتو درو
የልጅ ልጅ ተቀብሎ በእነዚህ 50 አመታት ውስጥ ማለፍ የራሱን ይቻለ ጥበብ ይጠይቃልና በተግባር የተፈተነም እውቀት ነው። ይሄ እውቀትና ከዚህ ብዙ ለማር ስለምንፈልግ ይሄንን ቦታ ራሱ በቀላል አልፈው አልፈልግም እኔ። በተግባር እንደው የተፈተንሽበትና ነገሮችን ያሳለፍሽበት መንገድ ምን ይመስል ነበር? እነዚህ 50 አመታት ስትጓሽ የመጀመሪያው 3 አመት በጣም ትግል ነበር እንዳልኩሽ። በኋላ እናነሳዋለን። ባክግራውንዳችን በፍጹም አይከናኝ። ባለቤቴ ወታደር ነው፣ እኔ ደግሞ የጠበቃ ልጅ ነኝ። እና ቤት ውስጥ እየተከራከርን ነው ያደግነው። እና በጣም አስታውሳለሁኝ ወደ አባቴ እህቶቼን ከስሼ ሲሄድ ምስክራለሽ ነው። ስለዚህ ከዚህ ነው ሄደው ወደ አባቴ እና እናቴን አስታውሳለሁ፣ ባክ ፍርድ ቤቱ ለቤቱ ፍርድ ቤት አታርገው ስትል፣ ስለዚህ እየተከራከርኩ ነው ያደግኩት ልልሽ ነው። ያገባሁት ወታደር ነው። ስለዚህ ለምን አይባልም፣ እንዴት አይባልም፣ ምን አይባልም። ስለዚህ ሰላም ሳሰጥሽም እንዴት ነው የሚጠበቀው? ስለዚህ ይሄ በጣም ትልቅ ኮሚኒኬሽን ችግር ነበረ። ለምን አይባልም፣ ለምን እንዴት አይባልም፣ ለምን አይባልም። በቃ አንድ ቦታ እንዲናረጋለን እናደርጋለን፣ አሜን ብለሽ ሰላምታ መስጠት ነው። እኔ አሳምኖኝ ተደዳርዴ እኔ ያደርኩት። ስለዚህ የጦርነት ነበር ማለት ነው። ጦርነት ብሉሽ ጦርነት እንዳይመስልሽ፣ በጣም ከፍተኛ ጦርነት ነበር። እና እንዳልኩሽ ምንም ሪሶርስ የለም። እናንተ በጣም የተባረካችሁ ትውልድ ላይ ናችሁ። ብዙ ሪሶርስ አለ፣ መጽሐፍ አለ፣ ብዙ የሚያስተምሩ ሰዎች አሉ፣ አማካሪዎች አሉ። እና እኔ በጣም አስታውሳለሁ የዛሬ 47 ዓመት ቤተክርስቲያናችን ውስጥ ስለ ጋብቻ ትምህርት ሊያስተምሮን መጣና ስለ ገንዘብ አያያዝ አስተምሮን ሄደ። ሁልጊዜ እላለሁ ምን አለ ጨመር አድርገህ ብትሆን ነው ያስተማርከን። እና የሚገርምሽ እስካሁን ያኔ በተማርን ነው ስለ ገንዘብ ያለን አያያዝ ማለት ነው። ሌላ ነገር የለም። ችግሩም ብዙ አይወራም። በቃ እኔ መጠየቅ ትምህርት የለም አይሰጥም እንዴት ነው ማለት የጀመርኩት ማለት ነው። እና ስለዚህ ምንም እርዳታ ስለሌለ መጋተር ጀመርን ማለት ነው። በቃ እና ብቻ እግዚአብሔር ጠብ አደረገልንና እስቲ ምንም ሳምንቱን አንጨቃጨቅ ግን ቁጭ እንበልና አርብ አርብ ማታ ማታ ወጣ ብለን ሳምንታችንን ኢቫሉዌት እናርግ ተባባልንና በጣም ጠቀመን። ችግር ቢኖርም ባይኖርም በቃ ስለዚህ ቢኖርም ባይኖርም ሁልጊዜ አርብ ማታ ሳምንቱ እንዴት አለፈ ብለን የምናወራበት ጀመረ። እናንተ እንዲህ አርገሽ ነበር፣ እኔ እንዲህ አርገን ነበር። ግጭት ሲኖር መነጋገር አትችም፣ ሳይኖር ግን መነጋገር ትችላለች። ስለዚህ ነው ኢቫሉዌሽን የሚጠቅመው፣ ቁጭ ብሎ ኢቫሉዌት ማድረግ የሚጠቅመው። እና ነገሮቹ አልጠፉ፣ እኛ ግን አመለጥ። እና እሱ በጣም ትልቁ የባክግራውንድ ልዩነታችን፣ በጣም ትልቅ ችግር ነበር። ቀላል ነገር አይደለም። የብዙ ሰው ትዳርም ደግሞ አብዛኛው እንደው ዝም ብለን ብናየው የሚፈተነው መጀመሪያው አካባቢ ነው። የመጀመሪያዎቹን 5 ዓመታት 10 ዓመታት እንደዚህ ነው የሚፈተነው። ከዛ በኋላ ያው መቼም ተስፋ ይቆርጣል መሰለኝ፣ ቅድም እንዳልሽው አለውጣት ምን ይውል ለወጥ አለውጠው ምን ይውል ለወጥ ወደሚል መረዳት ይደርሳል መሰለኝ። ፍሌክሰብል የሆነና የተሻለ አይነት ነገር ይታያል። አሁን ላይ የምንሰማው ያው ቀድሞም አለ፣ ግን አሁን ደግሞ ፍቺ እየተበራከተ በቅርብ ቀን እንደውም ኢትዮጵያ ቴሌቪዥን ላይ ሳይቀር ዜና ሆኖ ወጥቷል፣ በጣም ፍቺ እየተበራከተ ስለመሆኑ ማለት ነው። እና ይሄ ነገር ደግሞ በዓለም ብቻ ሳይሆን በቤተ ክርስቲያንም እንዴት ነው ይህን ነገር ለመከላከል የእያንዳንዱ ሰው ድርሻ ምን ይመስላል? ከተጋቢዎች አንስቶ የተጋቢ ቤተሰብ፣ የተጋቢ ጓደኛ፣ ቤተ ክርስቲያን፣ የተለያዩ ተቋማት ምን አይነት ድርሻ አላቸው ፍቺን ለመከላከል? እንግዲህ እንደ ቤተ ክርስቲያን ልናስብ የሚገባውን ነገር እኔ አሜሪካን ሀገር ባለሁባት ቤተ ክርስቲያን የቤተ ክርስቲያኒቷ ቪዥን አላት። ቪዥኗ ኪንግደም ኤንድ ፋሚሊ በቃ እና ብዙ ኮንፈረንስ ላይ አይደለም፣ ኮንፈረንስ ተኮር አይደለንም፣ አዲስ ነፍሳት ላይ እና ቤተሰብ ላይ ነው የምንሰራው። ብዙ ጊዜ አይተሽ እንደሆነ ብዙ በጀታችንም ምናችንም ለትልልቁ ነው፣ ለብዙ ለሌላው ፕሮግራም አለን፣ ግን ለፋሚሊ ሚኒስትሪው ግን ያለን በጣም ሊሚትድ ነው። የሆነ ጊዜ በሶስት ወር አንድ ጊዜ ወይም የሆነ በዓል ሲሆን እንጂ እንዲህ ተከታታይ የሆነ ነገር ተከታታይ የሚደረግ ትምህርት የለም። ልክ አንድ ሰው ወደ ትዳር ሲመጣ ትምህርት ቤት እንደገባ ነው። አንድ ተማሪ ተጨመረ ማለት ነው። አንድ ትምህርት ቤት ተጨመረ።
እኛ እንደውም አምሳኛ ክፍል ነን ስቲል ነው ምን በቃ ማለት አትጨርሹ ተምረሽ አትጨርሹ ምክንያቱም ሁሉ ጊዜ በተዳር ውስጥ ሲዝናል የመጀመሪያው ሲዝናል ቀጥሎ ልጆች ይመጣሉ ልጆች አስተዳደግ ሲዝን ይመጣል ከዛ በኋላ ማለት በየጊዜው ያለ ሁሉ ቻሌንጅ ነው አሁን 50 አመታችን ነው ቻሌንጅ ይለም ማለት አይደለም ይሄንን አልኖር ነው እንዴ ዝድሜ ላይ አልኖር ነው አሁን እንረሳለን ነግሬሽ ነበር አልነገርከኝም እንጨቀጨቃለን ማለት ሳልኖር ነው ለካ ሰው ዝድሜው ሲጨምር ይረሳል የሚል ነገር አንነቀ ወልጊዜ ወደ አዲስ ሲዝን በገባን ቁጥር ቻሌንጅ አለ እንዴ ልጆቻችን ሁሉ ሄደው ባዶ ቤት ሆነን አናቀም በጣም አራት ልጅ ሄዱ ማለት ባዶ ቤት አናቀም ምን ይመስላል ብቻሽን ስትተያይ አንዳንድ ሰው እኮ ልጆች ያሳድግ ምን ሲል ተራርቆ ይኖርና ልጆች ሄዱ ነው የሚታወቀው ያን ጊዜ የሚፋቱ ሰዎች አሉ ልጆች ሄዱ በኋላ አልተዋወቁ እና በየሲዝኑ ቻሌንጅ ስላለ ቻሌንጅ ፍሪ አይደለም ማለት ቻሌንጆቻችንን ግን እንዴት ሃንድል እናርጋቸው ኮንፍሊክት ፍሪ አይደለም እንደውም ፈረንጆቹ ኮንፍሊክት ኢዝ አን ኦፖርቹኒቲ ቱ ግሮ ቱጌደር ይላሉ አብሮ ለማደግ ኦፖርቹኒቲ ነው እኛ ደግሞ በጣም እንፈራለን ግጭት ማለት በቃ የሆነ እኛ ቤቶች አንደሆነ ግን አይደለም ትግስት ቤት አለ እንዴ ቤት አለ ግጭት ይሄ ፓርት ኦፍ አወር ላይፍ ነው አንቺ ከራስሽ ጋር ተጣልተሽ አታውቂ ከራስሽ ጋር አትጋጭም በጣም ተጋጫለሽ እኔም እጋጫለሁ ምን አይነት ሰው ነኝ የምልበት ጊዜ በጣም ብዙ አለ ከራሳችን ጋር እንዴ ካል ከሌላ ሰው ጋር ሁለተኛ የምናገባው ሰው ነው እኔም ሰው ነኝ ሰው ደግሞ ምን አለው ድካም አለ እኔም ድካም አለ ሁለታችንም ድካም እንዳለው ሰው ከታዘብ ካሰበ ለህይወት ቀላል ነው የሚሆነው ችግሩ ሁሉ ጊዜ የሌላውን የፓርትነራችንን ድካም ነው እንጂ ለማየት ልባችን የሚፈልገው ተጎዳው ባይነን በቃ አብዛኛው ጊዜ ደግሞ በተለይ ሴቶች ያው ኢሞሽናል ነን ለራሳችን ብዙ እናዝናለን እንደተጎዳን ተጠቂዎች ነን ግን ችግሩን አድሬስ ማድረግ ምንድነው ችግራችን ብሎ ችግሩ ላይ ፎከስ ማድረግ እሱ ላይ ፎከስ ከማድረግ አንቺ ላይ ፎከስ ከማድረግ እንደናል ምንድነው የሚያጋጭን ነገሮቹን ዲስከስ ማድረግ በእንችል እሱ በጣም ይጠቅማል ሶስተኛ ሲጀምር ነገር በጣም ብዙ ሩቅ እንሄዳለን ብዙ እርዳታ ያለ ማለት ነው እድል ያለ ማለት ነው ዛሬ እኮ በጣም ብዙ ማካሪዎች በየቤተክርስቲያኑ አሉ እንደውም ካንድ ቤተክርስቲያን ካልፈልጉ ወደ ሌሎች የሚመጣው አለ ሪሶርሱን መጠቀም እግዚአብሔር መቼም ጸጋን የሰጠው ለቤተክርስቲያን ነው ስለዚህ በቤተክርስቲያን ያለውን ጸጋ መጠቀም በጣም ልብ ያረፈበትን አንድ ሰው ጠጋ ብሎ መናገር ምንም ማለት አይደለም አማካሪዎቹ እኮ ፐርፌክት ሆኖ አይደለም ግን ስላለፍንበት ነው እኛ የሰራነውን አትስሩ ለማለት ነው እንጂ ሁላችንም አንድ ባክስ ውስጥ ነን እየተማርን ምን ሄደው ነገር ነው ስለዚህ እሱ በጣም ኢምፖርታንት ነገር ነው ምን ማርስቲ ብዙ ጊዜ ወንድሞች መማር አይወዱ ፈቃድ ሴቶች ብዙ ሚስቶች ቤታቸው ላይ ለመስራት ቤታቸው ለማስተካከል ለመማር አማካሪ ለማየት በጣም ፈቃደኞች ናቸው ብዙ ጊዜ ወንድሞች ይችግራሉ እንደውም ፓስተራችን ይሁን ያለ የሚል መጽሐፍ ጽፏል እና በጣም አስፈላጊ በተክርስቲያን እንደ ቋሚ ስራዋ እንደ በቃ አንድ ዲፓርትመንት የተጠናከረ ዲፓርትመንት የሆነ ጊዜ ብቻ የሚሆን ሲጋቡ ብዙ ጊዜ ለማማከር ወደኛ ሰዎች ይመጣሉና እንጠይቃለን ስትጋቡ ተምራችሁ ነበር አዎ ተምረናል ስንት ቀን ሁለት ወር ከዛስ በቃ ግን ሰው ከተማረ በኋላ ምን ደረሰ ቻሌንጁ ምንድነው መጀመሪያ ፕሪማሪታል ነገር ስታሰምሪው ሰው ትንሽ ነገር ሊሆን የሚሰባሽ እውነት ነው እንደውም የሚያወሩት ነገር ሊል ይችላል ፍቅር ላይ ስለዋል ግን ሪል ላይፍ ውስጥ ሲገባ ከስድስት ወር በኋላ ከአመት በኋላ እንዴት ናችሁ ክላስ ክራሽ ጋር ክላስ እንዲህ አይነት ተከታታይ ነገር በተክርስቲያን ይጠበቅብናል ምክንያቱም የዛሬ 47 ዓመት የዛሬ 50 ዓመት የነበረ ቻሌንጅ አይደለም አሁን ለትግስት ያላችሁ ቻሌንጅ እኔ የነበረኝ ቻሌንጅ አይደለም አሁን እናንተ ያላችሁ
challenge ይልጆ ቻቹ challenge ይኔ ልጆ challenge አይደለም ስለዚህ challengeው በመጣ ቁጥር እኛም ደግሞ ሪሶርሳችንን ማዳበር አለብን ለክርስቲያን ተክተን መስራት አለብን ዲፓርትመንታችንን ማጠናከር አለብን እሱ ይቀነሳል በያስባለሁ ሌላው እንደዚህ ይላል የእግዚአብሔር ቃል ኤፌሶን 5:21 ላይ ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይላል። የባሎች የሚስቶች ድርሻ ከመነገሩ በፊት ይሄን ነው። እርስ በርሳችሁ መጀመሪያ ላይ አዲሱ ትርጉም እንደው ምን ይላል? ለክርስቶስ ካላችሁ ፍርሃትና አክብሮታዊ ፍርሃት የተነሳ አንዳችሁ ለአንዳችሁ ተገዙ ይላል። ክርስቶስ ኢየሱስ እንደወደደው ለመውደድ መጀመሪያ ራሱን በፍቅር ለመገዛት ራሱን መስጠት አለበት። በክርስቶስን ከማክበር ነው ሚስት ትገዛ ብሎ ማለት ለክርስቶስ ካለሽ ፍቅር የተነሳ ነው ስለዚህ ሶስቱን ኢንቮልቭ ያደርጋል ሁለቱ ብቻ አይደሉም ቻሌንጁ ያለው እግዚአብሔር ቃል ማንነት ላይ እንዳንኖር ነው ስለዚህ እያንዳንዳችሁ ይላል በቃ አብሮ ድርሻችንን ከመንገር እያንዳንዳችሁ በክርስቶስ አክብሮትና ፍርሃት የተገዛችሁ ያን ጊዜ ይወደዱ ለመገዛት ያፈቀሩ ለመገዛት እንደራስ ይወደዱ ክርስቶስ እንደወደደው ይወደዱ ለመገዛት ቀላል መጀመሪያ ግን ነፍሳችን በክርስቶስ ፍቅርና ፍርሃት ለተገዛ ይገባል እነዚህ ነገሮች ማድረግ ችግሮች ቦክ ብለው አድገው ፍሬ አፍርተው ወደ ፍቺ ከመድረሳቸው በፊት በቀላሉ ለማረም በቀላሉ ለማስተካከል ቀላል ምንም አይነት ችግር እግዚአብሔር ያስተካክልም ይላል አላም ለእግዚአብሔር ሁሉ ይቻለዋል ስለዚህ ደግሞ አይቻለው በዘመኔ በጣም የማይቻሉ ነገሮች ይቻላል የሚገርሙ ህቶች አይቻለው የሚገርሙ ወንድሞች አሁንም በዚህ ዘመን የማያቸዋለሁ ስለዚህ እግዚአብሔር ይችላል እግዚአብሔር ይሆን ይሆን የሚችለው ይሆን ይሆን የማይችለው ነገር የለም ሁሉን ቻይ ነው አሜን ስለዚህ በእንተጋ እኛ ድርሻችንን በእንወጣ መንፈስ ቅዱስ ይረዳናል በያስባለሁ ትንሽ እንደው እዚህ ጋር ድርሻዎቹን ነጠል አድርጎ ለማሳየት አሁን በጣም በጥልቀት የባልና የሚስትን ድርሻ የቤተክርስቲያንን ድርሻ አሳይተሽናልና ሰዎች ትዳራቸው በፍቺ ሲደመደም በአካባቢያችን በቅርባችን ያሉ ጓደኞቻችን ወይም ቤተሰባችን አካላት ሊሆኑ ይችላሉ ትዳራቸው በፍቺ ሲደመደም ከመፍረድና የዛን ጊዜ ጣት ከመጠቆም እነሱን ብሌም ከማድረግ ይልቅ ይሄ ትዳር እንዳይፈርስ እኔ ምን አበርክቼ ነበር ብሎ ከመሰብ አንጻር ወይንም ደግሞ ይሄ ትዳር እንዲፈርስ ባንድም በሌላም እኔ ኮንትሪቢዩት ያደረኩት ነገር ይኖር ይሆን ወይ ብለን ከመሰብ አንጻር ይሄን ነገር እንዴት እንየው አንቺ እንደ እናት ባንቺ ትዳር 50 አመት መቆየት ብቻ ሳይሆን አራት ልጆችሽን ድረሻል አንዱም ልጅሽ በጣም የምንወደውን በጣም የምናከብረውን ወንጌላዊ ያሬድ ጥላሁንን ነው ያገባችሁና እነዚህ ትዳሮች ስኬታማ እንዲሆኑ የነሱ የራሳቸው ኃላፊነት እንዳለ ሆኖ ያንቺ ድርሻ ምን ነበር እንደ ቤተሰብ የሰውስ የሌላውስ ቤተሰብ ድርሻ ምን ሊሆን ይገባል የጓደኞችስ ድርሻ ምን ሊሆን ይገባል እንዳልኩሽ ቀደም ስንነጋገር ነበርና ያው እኛ ኑሯችን ኮሚኒ ያለው አስተዳደጋችን እንዳልኩሽ ሁለት ሶስት አለ አንድ አልጋ ላይ ያደግ የኖርን ሰዎች ነንና ላይፍ እንደዛ ይቀጥላል ግን ላይፍ እንደሱ አይደለም የእግዚአብሔር ቃል በጣም ክሊርሊ ነው የሚያስቀምጠው ሰው እናትና አባቱን ይተዋል ከሚስቱ ጋር ይጣበቃል ሰዎች ወደ ተዳር ሲመጡ ሰዎችን መልቀቅ በጣም አስፈላጊ ነገር ነው። ጥፋት ሊያጠፉ ይችላሉ። ያጥፉ። ትምህርት ቤት ናቸው እኮ። ላጲስ አለ። አጥፍቶ እንደገና መጻፍ ይቻላል። ትምህርት ቤት ናቸው። እና የመጀመሪያው ነገር ቤተሰብ ጓደኛ የቅርብ ወዳጅም ሊለቀቁ ይገባል። መልቀቅ የእግዚአብሔር ቃል ስለሚል ማለት እንለቃቸው ይከባል ሁለተኛው ያው በኋላ እናነሳዋለን በጣም መሰረታዊ ባውንደሪ ያስፈልጋል ጤናማ ባውንደሪ እስኬት ነው እኔ እስኬት ነው በጣም ብዙ ነገር ነው የምንሰማው አሁን በተለይ ሲስመጥቼ በጣም ብዙ ነገር ሰማለሁ እዛም እንሰማለን ያው በማማከር እንትን ውስጥ እንሰማለን በቃ አንዳንድ ቤተሰብ አረ በቃ ምን አረ ምን ቅብጥ አርጎት ነው ልጄን እንደሚያረጋው ይሏል በቃ ይመለከተኛል አይደለም እንደዛ አይነት ነገር ውስጥ ባንገባ በተለይ እንደ ወላጅ
እንደወላጅ ልጆቻችንን ያገቡ እህቶቻችን ያገቡ ፕሮቴክት ብናረጋቸው ካስፈለገ አማካሪ ጋር እንዲሄዱ ሐሳብ መስጠት እንጂ ከዛ ያለፈ ዲቴል ውስጥ ባንገባ እነሱ እኮ ተስማምተው ይቀጥላሉ። አዎ እኛ ግን በኋላ ነገሩን ማስተካከል በጣም ነው የምንቸገረው። ስለዚህ ቅርብ ቀን በጣም አንዲት ያንዲት እናት ታሪክ ሰማውና በጣም ደስ አለኝ። በቃ ልጆቹ ሊነግሯት ፈልጎ ማለት ነው እኔ አልገባ መስማትም አልፈልግም መስመሄድ ወደሚገባችሁ ሂዱ እኔ እዚህ ውስጥ አልገባ ማለት እና በጣም ወደድኳት። በቃ እቺ በጣም አስተዋይ ሴት ናት አልኩ። እንዲህ ልንል ነው የሚገባው ልንሸሻቸው ብንጸልይላቸው ብንጸልይ መልካም ነው። እርዳታ በፈለጉ ጊዜ እርዳታችንን መስጠት እንጂ እርዳታ ግን ያስፈልጋቸዋል ብሎ መግባት በጣም ጀጅመንታል መሆን ነው። ያው እንዳልኩሽ ላይፋችን የተያያዘ አይደለም። እንድትናገር መጎትጎት ምን ነው ፊትሽ ጠቆረ ላለመናገር ብትፈልግ እንኳን ምን ነው አብራችሁ ዛሬ ቸርች አላየኋችሁም ቸርች መምጣት ትቷል እንዴ አንቺ ቸርች አትሄጂም እንዴ እንዲህ አይነት ነገር ባንል እኛ በጣም ያው እንዳልኩሽ ባውንድሪያችንን አናቀ ለምን አታገቢም ትበያለሽ ስታገቢ ደግሞ ለምን አልወለድሽም ትበያለሽ አንድ ልጅ ከወለድሽ በኋላ ደግሞ ለምን ወለድሽ ልጅ አትወልጂም ትበያለሽ አይቆምም ጥያቄያችን ሁልጊዜ ያንን እናልፋለንና እንደዛ አይነት ነገሮች ባንል ሰዎችንም እንዲህ አይነት ጥያቄ ባናረግ ምክንያቱም የራሳቸው ቻሌንጅ በቃቸዋል አሁን ለኛ መልስ ማዘጋጀቱ ራሱ ደግሞ ሌላ ቻሌንጅ ስለዚህ ሰውን ራሱን እንዳይኖርም እናረጋዋለን ራሱን እንዳይሆን ትዳር ራሱ ሳትፈልጊ እኔ በጣም ችግሬ ነበር በጣም አኩራፊ ነበርኩኝና አኮርፍና ሰው ፊት ሲሆን እናገራለሁ ማለት ነው። ስለዚህ ከሰው ስንለይ ደግሞ ጀምራለሁ ማለት ካቆምኩ ትግል አለ እነዛን ነገሮች እስክትላቀቂ ድረስ ችግር አለ። እንደገና ደግሞ አሁን የቤት ሻንሶች ደግሞ ለሌላ ሰው ደግሞ ሌላ ፌክ ልትወኚ ነው ማለት ነው። ስለዚህ እንዲህ አይነቶችን ያው የፍቅርም ሊሆን ይችላል የማዘንም ሊሆን ይችላል ለሚራራላቸው ለሚያዝነላቸው እንተዋቸው እንተዋቸው እንደው እነሱንም የተመለከተ ነገር ማውራት ብናቆም ጥሩ ነው። ነገ ወደኛ ቤት ዛቤት ይሆነኛ ቢኔ ቤት ይመጣል እኔ ምንም አይነት ነገር ሰማ እግዚአብሔር ወይ እኔ ልሆን ይችላል በቃ እኔ ልሆን ይችላል እና ፈራጅ ባንሆን ብንሰበሰብ ጥሩ ነው ብያስባለሁ። እንደዚህ ችግራቸውን ጎትጉቶ ማናገር ልክ አይደለም የተባለው እንዳለ ሆኖ ራሳቸውስ ደግሞ ተጋቢዎቹ ወይንም ባለተዳሮቹ ችግራቸውን አውጥተው የሚናገሩት መቼ ነው? አሁን በተለይ በእኛ አገር ባህል በቃ የተዳርን ገበና መሰብሰብ የሚባል ነገር አለ። ትንሽ ፈረንጆቹ ከኛ ትንሽ ለቀቅ ይላሉ መሰለኝ ያለባቸውን ችግር በቀላሉ አውጥተው ይናገራሉና እኛ አገር ግን በውስጥ ከመታፈኑ የተነሳ በተለያየ መንገድ እየተገለጠ በመታመም በፊት መበላሸት በተለያዩ ነገሮች ሁሉ እየተገለጠ ነገሩን ድብቅ አድርጎ ቆይ የቤቴ ነው የተዳሪ ነው እየተባለ እየተሸፋፈነ ረጅም ርቀት ይጓዛልና የሆነ ሰዓት ላይ የጽዋይ ሞላም ይባል አይነት ደረጃ ላይ ይደርስና ብትን ይላል ነገሩ። ለሰብስበው ቢባል እንኳን ይዛን ጊዜ ላስታርቅ ቢባል እንኳን በቃ በቅቷቸዋል የመጨረሻ ነጥባቸው ላይ ደርሰዋል። እና ይሄ እንዳይሆን እስከምን ድረስ ነው የትዳር አጋርን ድካም መሸፈን? እስከምን ድረስ ነው ቤት ውስጥ ያሉ ኮንፍሊክቶችን አንዳንድ ጊዜ ቫዮለንስ ይኖራል አይደለም አካላዊ ጥቃት እንደገና የንግግርም የተለያዩ ጥቃቶች ይሰነዘራሉና እነዚህ ሁሉ ድብቅ ሽፍን አድርጎ ረጅም ጊዜ የመጓዝና የሆነ ሰዓት ላይ ሲፈነዳ መያዣ መጨበጫው የሚጠፋበት ሁኔታ አለና እንዴት ታያቸዋለሽ እነዚህን ሁለት ነገሮች? ይሄ በጣም እንደው ካልቸራል ሪቮሉሽን ሁሉ የሚያስነሳ ነገር ነው ማለት ብዙ ጉዳታችን እሱ ነው ማለት መጨረሻ ነው ጫፍ ላይ የደረሰ ነገር ነው ማለት ብዙ ተደራርቦ እንዳልኩሽ አሁን ይሄ በተክሲያን ቋሚ ሆነ ለምሳሌ እሁድ ከበተክሲያን ከእንትን በፊት ከቸርች ሰርቪስ በፊት ሁልጊዜ የቤተሰብ ትምህርት ቢሆን ግሩፕ ዲስካሽን ቢኖር ልክ እንደ ባይብል ስተዲ ግሩፕ ካፕልስ ግሩፕ ቢኖር 3 4 5 ካፕል ሆኖ የሚወያዩበት ቢኖር ያ በጣም ይጠቅማል። ምክንያቱም ሰው በተን የምትናገሪ የምትነፍሽበት ቦታ እንትኑን ኢንቫይሮንመንቱን መፍጠር ነው።
ደግሞ አንድ ያለመድነው ነገር አለ ለነለምድም ይቀባል ለምሳሌ ሰዎች ተጋጭተው የተወሰነ ጊዜም ተለያይተው አብረውም እየኖሩ ግን አንድ ሆነው ያልኖሩ በብዙ ነገር ውስጥ ያለፉም ሰዎች በቃ ብዙ ምስክርነት ይዘው ማይናገሩዋል ማለት ነው። እነዚህ እንደነዚህ አይነት ሰዎች ብናበረታታቸው የሚናገሩበት ቦታ የሚመሰክሩበት ቦታ እንደኛ አይነት እድሜ ያሉ ሰዎች ደግሞ ይወደቁበትን ያለፉበትን ነገር ያጠፉትን ነገር ሌሎች እንዲ ደግሞ የማይፈልጉትን ነገር የሚያካፍሉበት እንደዚህ አይነት ፎረም ቢዘጋጅ ሰው ለካ ይላል ሌላው ቢቀር ሊና ለሰው ለመናገር ልቡን የሚቀሰቅስ ነገር ሊመጣ ይችላል። በእንደዚህ አይነት ብዙ የሚያልፉ ሰዎች እኮ የነሱ ቤት ብቻ ነው የሚያስላቸው ችግሩ ግን አይደለም አንቺ ነን ትረስት ስታረጊ ነው ከኔ ጋር መተዋል ግን እኔና አንቺ አንድ እንዲህ አይነት አትሞስፌር ካልተፈጠረ የተገናኝተን እናወራለን። ስለዚህ እንደዚህ አይነት አትሞስፌር ሊፈጠር የምንገናኝበት የምናወራበት ቤተሰብ ዲስከስ የሚያረግበት እንደዚህ አይነት ነገር ቢዘጋጅ ይሄን ነገር በጣም ሩቅ ከመሄዱ በፊት ይቀርፋል ብያምናለሁ። ምክንያቱም አሁን የሚመጡት በጣም ወጣቶች ልጆች ይመጣሉ በጣም አሁን ቅርብ ቀን አሁን ከመጣው ነው ማለት ነው እንጂ 10 ደቂቃ አልተነጋገርንም ከልጅቷ ጋር በቃ ከባኝ አስተካክላለሁ ባለቤቴን ቅርታ ጠይቃለሁ እኔ እስከዛሬ ድረስ ይሄ ነገር ትክክል መስሎኝ ነበር የመጣሁት አለች። ኦሊ ነው ሰንጨረስ 10 ደቂቃ አልሞላ እቺ ልጅ ዛሬ አፍነው ቢሆን ኖሮ ያድጋል ልጅ ይመጣል ይሄው ነገር እየጨመረ ይመጣል በጣም መሰረታዊ ነገር ነው ትክክል ነው ብላ ያሰበችው ትክክል ነው ብላ ያሰበችው ቤተሰቦቿ እንደሱ ያምሉ ስለነበረ ነው። ባክግራውንዳችን የዛሬ ለምን ኖሮ ይሁት ቁልፋችን ነው። ስለዚህ ከባክግራውንዳችንም ለመውጣት ራሳችንንም ባክግራውንዳችንንም ለማየት እንዲህ አይነት ነገር ምንነጋገርበት የምንማርበት ፎረም በጣም ያስፈልጋል። እግዚአብሔር ቃል ሰው ቃል ብቻ ነው ሰው ነፃ የሚያወጣው በእውቀታችን ልክ ከሆነ ምን ነው በተገለጠልን ነው። በጣም አስተዋሳለሁ ይመጥን ምናልባት የዛሬ 30 አመት ይሆናል አንዲት ከባሏ ጋራ ተቃየማ ቤታችን መጣች ምናልባት 30 አመት ይወዳላው እዚ ኢትዮጵያ ውስጥ ነውና አንድ ቀን ያደረችው እና እኛ አልነበርንምና ሴቷ ልጃችን መጽሐፍ ቅዱስ አንብብልኝ ትላታለች ስታነብላት እኔ አስባይ ወልጅቷ አላቀ እግዚአብሔር መፋታትን ይጣላል የሚል ቃል አውጥታ ነበበችላትና ጸለየችልኝ አለች። በቃ እኛ ደግሞ አድረን ነበር ምን መጣውና ጧት ስንመጣ ወይ እንፈልጋችሁ ነበር ግን ዛሬ እግዚአብሔር ተናግሮኛል ወደ ቤቴ መሄድ ነው ብላ ይደች እንዴ በጓዳ እግዚአብሔር እንዲሚያረክ ከሆነ እንዴ ባደባባይ እንዲያን ነገሮች ብና ብናዘጋጅ የበለጠ ነገር ይሆናል ይስተካከላል ሩቆ ከመሄዱ በፊት እና እግዚአብሔር ይረዳናል በያስባለው ከበፊቱ በጣም ብዙ እንቅስቃሴ አለ ከዛሬ 10 አመቱ በጣም ብዙ እንቅስቃሴ አለ ግን እስቲ ብዙ ለንሰራ ይገባል በያስባለው እንደው ትንሽ ግልጽ ለማድረግ ተመልካቾቻችን ባጭሩ መከጨት ሲገባቸው ግን እንደው ተሸፋፍ ነው ተደባብሰው ባልም የሚስቱን ድካም እንዳላየ ያለፈ በቃ ሚስቱም የባሏን ድካም እንዳላየ ያለፈች ከፍተኛ ደረጃ ላይ ሊደርስ ይችላል የምትዩ እንደምሳሌም ታስረጅን ነገር ካለ አንዳንድ ጊዜ አሁን በጣም ዓለም ግሎባል አንድ ሆናለች እና አንዱ ትልቁ ቻሌንጅ ፖርኖግራፊ ነው። ወንድም ሴትም ያል ፖርኖግራፊ እዚህ እንደውም በጣም ማለት ልቅ ነው ልልሽ ነው ማለት ለመቆጣጠርም ሲስተሙም ስለማያመች ማለት ነው። እዛ እንኳን አዲክትድ ብትሆኚ ከአዲክሽንሽ ለመውጣት የምትሞክሪበት ራስሽ ላይ ኮንትሮል ልታረጊበት አንቺ የምታየውን ሌላ ሰው እንዲያይ ኮንትሮል እንዲያረግሽ የሚቻልበት መንገድ አለ። እዚህ ግን በጣም ብዙ ነገር ነው የሰማሁት። በቃ የፖርኖግራፊ ቤት አለ በቃ ሙቪ ፖርኖግራፊ ሙቪ ብቻ የሚታይበት ቀን ተዘግቶ የሚዋል እየተከፈለ መኖሪያ ቤትን ማለት ብዙ ነገር ነው የሰማሁት እና ይሄ በጣም ትልቅ አደጋ ነው። አንዳንዱን እንጠረጠራለን አብዛኛው ወንዶች ናቸው በዚህ ነገር የሚጠቁት ሴቶችም አሉ ግን አብዛኛው ወንዶች ናቸው። ባልሽ ሲርቅሽ እያለ ግን እንደሌለ ሲሰማሽ አለ ቤት ውስጥ ግን በቃ ፈዟል የእግዚአብሔር ቃልም እንደ ድሮ መስማት ሲያቀተው በጣም በፖርኖግራፊ አዲክትድ የሆኑ ወንዶች ሚስቱን አይጠላትም ሚስቱን አይወዳትም ልጆቹንም አይጠላም አይወድም በቃ ወደ እንስሳ ደረጃ ነው የሚመጡት። እና ካናዳ አንድ ጊዜ በመቶ ወንዶች ላይ ፖርኖግራፊ አዲክትድ በሆኑ ላይ ጥናት ነበረ እና የዛ ጥናት ላይ 43ቱ
منم ماينت اريكشن يلاچو منم ماينت سيكشوال انتيميسي كميستوچاچو غار يلاچو انا انزي انزي نغروچ ودنيا سوسايتي گبتوال بتام گبتوال عندنا گزي هي فرنجوچو چگر نو لنل يفرنجوچو چگر ادل بيينيام چگر اون عالم انت هونالت سلازي اندنزي اينت نغروچ ملكت سناي እንዳልኩ ሸይ ቆም ብሎ ኢቫሉዌት መደራረጉ ምን ሆነሃል ምን አዲስ ነገር መጣ ምንድነው ብሎ ማለት በጣም መጣያይቅ ቆም ብሎ መመራመር መነጋገር ያስፈልጋል ልክ አይደለም ልክ አይደለሽም ብሎ መጣያይቅ እንዳልኩሽ ፍሬንድሺፕ ይሄንን ማድረግ መቻል አለበት በተቀራረብን ቁጥር ነው ኖቲስ መታረጉ አንዳንድ ጊዜ ኖቲስ ማታደርገው ምንድን ይሄ ሰሞን ብለሽ ታያለሽ ካንድ ቀን ታልፊና አረ ይሄ ሁለት ሳምንት እንዲ ነው እንዴት ነው ሁለት ሳምንት ባልሽ አንድ አይነት ነገር ላይ ስታዩ ማለት ነው ግን ኤቭሪዴይ በደንብ ኮሙኒኬት መታረጉና ፍሬንድሺፕ ካለ ግን ዲትናንትና ምን እንደነበርክ ዛሬም ታያለሽ አለ ወልስ እንዴ አንተ ይሄንን ሁሉ ወር ሙሉ ማለት ጀምረሽ እና መቀራረቡ መነጋገሩ መሰረታዊ ነገር ነው ቶሎ ሰው ለመድረስ ይችላል አንዳንድ ሰው አይቶም ደንግጦ የሚተዋል ነገሩን አግኝቶት ግን judgmental sanwon betedarus judgmental mohon betam adegenya neger su kono kono im lon ichilal rehrahe tinish passion kerehrahe ketenesan ya ye kristos libben kerehrahe ketenesan iyazenen iyerarran beka wendmi ehti blen menel kono sew lemadanen ichilal sew betam adegenya lelaw endalkush friendship gutlet meddemamet mefelaleg እንዳልኩሽ ባሏ እንዲሰማት የምትፈልግ ሴት የሚሰማት ስታጣ ምታወራለት ይኖራል ማለት ሳታቀው ሰራው ቦታ ምታወራለት ይኖራል እና ግዜ ጆሮን እየሰጠ ይመጣል ታምራለሽ ይመጣል ቆንጆ ነሽ ይመጣል ልቧ ይሄዳል ስለዚህ አሁን ከዚህ ካል ከማይሰማት ጋር ምን አደከመኝ አይነት ነገር ይመጣል አስብ አይደለም ግን በቃ አይሰማኝ በቃ ሱኔ ላይ አይሰማኝ ግን የሚሰማ ደግሞ በውጭ አለ እና በጣም ብዙ እህቶች አንዱ የሚጠለፉበት መንገድ ይሄ ከተቃራኒ ጾታስ ጋር እስከት ድረስ ነው ምን ሄደው ግንኙነታችን ጥሩ ነው ወንድም እህት ጥሩ ነው ግን እስከት እስከምን ምንድነው የምታወሪው ከተቃራኒ ጾታ ጋር እስከምን ነው የምናወራው ያልጋሽ የቤትሽ የጓዳሽ እነዚህ ነገሮች ሁሉ አደጋ ናቸው ልክ ምልክት በቃ የሚበሩ ናቸው አደጋ ነው ቀጥሎ የሚመጣ ነገር አለ ብሎ ለናቸው የሚገቡ ችግሮች ናቸው አሁን በተለይ በዚህ ማለት በእናንተ ትውልድ ላይ ያለው ትልቁ ቻሌንጅ ይሄ ነው ሁሉም ውጪ ነው ማለት ምስትም ውጪ ነው የምትሉትና ያ ትልቅ ኤክስፖዠር አለ ያጣሹን ከሌላ ሰው ትፈልጊዋለሽ አንቺ ውስጥ ያጣውን ሌላ ሰው ያገኘዋል ይሄ ከተቃራኒ ጾታ ጋር እስኬት ነው ግንኙነታችን በምንሰራበት በምናገለግልበት እስኬት ነው ከተቃራኒ ጾታ ጋር እስኬት ድረስ ምን ልናወራን ይገባናል በጣም አደጋ ላይ የወደቁ ሰዎች ባውንደሪውን ያለፉ ናቸው ያቺን ባውንደሪ ሲታልፍ አለቀ በቃ ለታቆሚዋት ሽምቁልቁለት ነው አደጋ ቁልቁለት አንዴ ማውራት ከተጀመረ ይከተላል በቃ አንቺም ተውጪዋለሽ ቅርብ ቀን አንድ መጽሐፍ ያነበብነ ነበርና አንድ ፓስተር ነው የጻፈው ባልና ሚስቶቹ ናቸው የጻፉትና ካናዳውያን ናቸው በሶስት ሳምንት ውስጥ ነው ታሪኩ አፕን ያረጋው የዛሬ 15 ዓመት ነው ታሪኩ አፕን ያረጋው በሶስት ሳምንት ውስጥ ነው አሶሴት ፓስተር ነው እሷ ደግሞ ከባሏ ጋር መታገረገል የፓስተር ሚስት ነው እና አረጋሽ በሶስት ሳምንት ውስጥ በቃ ሶስት ሳምንት አንዲት ሴት አድገኛ ቁልቁለት ለማውረድ ቅርብ ነው እኔም አንቺም ያን ባውንደሪ ካለፈን ልንወርቅ ይችላል ማለት ነው ማለት በቃ ጅልጅ እግዚአብሔር ቤት ውስጥ ያደገሽ ልጅ ናት ራስዋን ሰጣ ጌታን መታገለግልናት ከማንም የተለየ ኃጢአት ሰርታ አይደለም ግን ስላይድ ነው በጣም እንትኗ ቁልቁለት ነች አደገኛ ነች ስለዚህ እነዚህ ነገሮች ምንማራቸው እስከት ነው ከተቃራኒ ጾታ ጋር አለን ሄድም እንችላለን እና ዛሬ እነዛ ሰዎች እግዚአብሔር ረቷቸው ያን ጊዜ አልፈው በጣም በሚገርም መንገድ ተሻግረው
زاري تلك أقل قروت ميا قل قروت ناتشو يكرت هسي كمان نزي سون ما ترى فني شلالة إني ملهون شلالة بالي سود كني ملهون كشلالة وبلن بره رأيك هون سون نزي ما ترى فني شلالة جن عند نزي نجروش لا هون خالنا كاننا يثمرنا كلمة يقعد الله نهيد على تجرو يسافر هيد على معناته نزان نزي نجروش ماسب يقبلها نزانة توسي سمان راسو راساتشن المتأيك على الدين لزاسو በጣም የውስጥ ገመናችንን ወይም የጓዳችንን ነገር አውጥተን سنናገር ለተቃራኒ ጾታ ይሄን ንጻነት ከይታ ገኘሁት ለምን ተሰማኝ እንደዚህ ብለን መጠየቁ ትክክለኛ ነገር ይመስለኛል። ብዙ ሰዎች ወደ ቤተክርስቲያን በተለይ ቤተክርስቲያን አከባቢ ወደ የማማከር አገልግሎት ፈልገው የሚመጡ ሰዎች አንድ መልስ የሌለው የሚመስል ጥያቄ የሚያቀርቡበት ሁኔታ አለ። መጀመሪያውኑ በቃ የእግዚአብሔር ፍቃድ አልነበረ መጀመሪያውኑ ተሳስቻለሁ ስመርጥ ይሄንን ሰው የሚል ነገር ያነሳሉና እንደው አጠቅለል አድርገሽ ሁለቱን ሐሳብ አንድ ላይ እንድታነሽልኝ ፈልጋለሁ። የመጀመሪያው ሰዎች የተዳራ አጋራቸውን ሲመርጡ በጣም በጥንቃቄ ሊያዩአቸው የሚገቡ መሰረታዊ መታያቸው ነገሮች ምንድናቸው? በዛው ደግሞ አይ በቃ እነዚህን መርሆች ሳይከተሉ ቀርተው የተሳሳተ ምርጫ መርጠው የተሳሳተ ልክ ያልሆነ ትዳር ውስጥ ገቡ የምንላቸው ሰዎች ካሉ እነት ከሆነ ይሄ እነዚህ ሰዎችስ ምን ነው ማድረግ ያለባቸው? እንግዲህ ከሚመርጡ سنጀምርና መጀመሪያ መቼም አይኖቻችን ሊከፈቱ የሚገባው እግዚአብሔርን ፈሪያ እግዚአብሔር አለ ወይ ፈሪያ እግዚአብሔር አላት ወይ ነው። እንግዲህ ደግሞ የሚገኘው እግዚአብሔር ቤት ውስጥ ነው ሲኒማ ቤት አይደለም እነት ወይም ሌላ ቦታ አይደለም። እግዚአብሔር ቤት ስንል ቸርች ውስጥ ማለት ብቻ ሳይሆን አትሞስፌሩ የእግዚአብሔር ክርስቲያኖች ባሉበት እግዚአብሔርን የሚፈሩ ባሉበት ሰዎች መካከል እግዚአብሔርን የሚፈራ ሰው የሚገኘው እግዚአብሔርን የመፍራቱን የምትለክበትን መለኪያሽን ማሰብ አለ ማለት ነው። ሰው አብሮ እንደው መነጋገር ሲጀምር ፈሪሃ እግዚአብሔር ሰው ውስጥ መኖሩን ማየት መቻል ያስፈልጋል። ምንድነው ያስተዳደጋችን ልዩነት? ያስቀጥለናል ያስተዳደጋችን አሳውሳለሁ አንድ ጊዜ አንድ ልጅ አለው እኛ እኔ ተወለድኩበት አካባቢ አለ ሰው ሚስት ሲያገባ አብሮ ዱላ ይገዛል አለ እናንተም እንደሱ ነው አልኩት ማለት በቃ ባክግራውንዱ ይሄ ነው ዱላ ባይገዛ ምናልባት አንድ ቀበጥ ፊልም መምታት ቀላል ሊሆን ይችላል አስተዳደጋችን አብረልን ሄድ እንችላለን ልዩነታችንስ ከየት ነው? ይሄንን ማየት በጣም ወሳኝ ነገር ነው። ሌላ ደግሞ ቀድሞ ሪሌሽንሺፕ ነበረሽ ወይ? እሱስ ቀድሞ ሪሌሽንሺፕ ነበረው ወይ? ከፈረሰ ለምን? ምክንያቱም ሪፑቴሽን ነው የሚሆነው። አዎ፣ እዛ ጋር ተፈጠረው እዚህ የማይመጣበት ምክንያት ምንም ምክንያት የለም። ሌላ ትራንስፓረንት ሆኖ ነው ወይ? አንቺም ለሱ ስትናገሪ ስለራስሽ እሱም ትራንስፓረንሲ አለው ግልጽነት አለው። አሁን ትልቁ ችግር ይሄ ነው። ግልጽነት የለም። ተጋብቶም ጋብቻም ውስጥ አንዱ በጣም ትልቁ ተዳሩን ኮምፕሊኬትም ያደርገው ነገር በየቀኑ የማይታወቅ ነገር ይገለጻል። እንዴ የሆነ ነገር ከውጪ ተሰማለች የሆነ ነገር ከውጪ ይሰማል እና ቲ እንደውም ትላንት በጣም የሚገርም ነገር ትላንት ወዲያ ነው ሚስት ልጆች ያለው ሰው በሰርግ ከተማ ሁለቱም እዚህ አዲስ አበባ ውስጥ አልኳት ሁለቱም እዚህ አዲስ አበባ ውስጥ እና ሰርጓል ሙሽራው ሲጠበቅ ወየና ግን መጨረሻ ላይ መጣ ብትመጣ አስተብሎ ተፈርቶ እህ ሙሽሪት አጣቀ እና በሶስተኛ ነው በአራተኛው ቀን ሚስትና ሙሽሪት ተገናኙ ማለት ታሪኩ ዝርዝር ሁሉ ወጣ በሶስት ቀን ጋብቻ ማለት ሰው እንዲህ አይነት አቅም አለው ማለት ነው። ስለዚህ ምንድነው ትራንስፓረንሲ ያለው ግልጽነት አለው ይሄንን በጣም ራስንም መጠየቅ ግልጽነት ደግሞ እሱ ከሱ ቢጀምር አይደለም አንቺ ትራንስፓረንስ ትሆኚ ሰው ትራንስፓረንት ይሆናል። ስለዚህ እኔ ግልጽ ሰው እንዲሆንልኝ እኔ ግልጽ ሆናለሁ እንዲረዳኝ ከፈለኩ ሰው እኔ መረዳት አለብን ብለን በዚህ መልኩ ነው ራሳችን ላይ ምን ጀምረው እንጂ ከዛ ብቻ ጠባቂ ልንሆን አይገባም። ሌላ ምንድነው መንፈሳዊ ሴቶቹ ሴቶቿ ምንድነው ቫልዩ የምታረገው ነገር መንፈሳዊ ቫልዩዋ ምንድነው ቫልዩ ከገባሽ በኋላ ከሆነ በኋላ ብዙ ነገር ይመጣል አንቺ የምትዩ ሌላ
سمي غباو ليلا ليون يشلال بزو سلا سمان بزو سلا يينو اندزي مش انا انزي نغروج كريتيكالي مايت በጣም ብዙ ጊዜ በዴቲንግ ጊዜ አብሮ በሚወጡ ጊዜ አብሮ መብላት አብሮ መጠጣት አብሮ ይሄ በጣም ጊዜ የሚያጠፋ ነገር ነው ጎል ሊኖረው ይገባል ምንድነው ዛሬ እንገናኛለን ኦኬ ዛሬ ምን አወቅኩኝ ስለሱ ዛሬ ስለኔ ምን አወቀ ስለ ራሴስ ምን ነገርኩት እና ግንኙነታችን ቀኗን ካውንት ያደረገን ምን የሚጠቀሙባት አንድ ምዕራፍ ሁለት ምዕራፍ አለ በለዚያ ሰዎች አምስት አመት ዴት አረኩ እኮ ምሩ ሰዎች አሉ 7 6 እንዲሁ በግሩፕ ይዘን በጣም ብዙ የተለመደው በግሩፕ ትበያለሽ ትጠጫለሽ ትገቢያለሽ ትወጫለሽ ቀኖች አልፋሉ እድሜ ያልፋል ጊዜ ያልፋል እሴቶቻችንን ማየት ቫልዮቻችንን ብቻችን ካልተቀመጥ በግሩፕ ብዙ ቫልዮቻችንን አናይ እና እነዚህ መሰረታዊ ናቸው ብዬ አስባለሁ ተሳሳትኩ እኔ የተሳሳትኩት ስለዚህ እኔ ነኝ የምሰራው መጨረሻሳትኩት እኔ ነኝ ዋው እኔ ነኝ መሰረው ያ ሰው ምንም የሚያደርገው ነገር የለም ከዚህ ሰው ጋር እንዴት ልኖር ራሴ ላይ ምን ላውጥ ላምጣ ለለውጥ የምችለው ራሴ ብቻ በጣም ብዙ ከተሳሳተ ነገር ውስጥ ብዙ የከበረ ነገር ያወጣቶች አቃለ ዋው ብዙ እንድሞች ያወጣው አቃለ እኔ ባለቤቴ ነው ጌታን ያገኘው መጀመሪያ እና 3 አመት ሌላው ጦርነታችን ወከ አንተ ጴዲነ ነው ጴዲ አይደለሁኝ እየተዳራ አይሰራም ነው ኦልሞስት በየጧቱ እየተዳራ አይሰራም አይሰራም ሁሉ ጊዜ እና አንድም ቀን ይሰራል ብሎኛ ያቀ አይሰራም ማለኝ ይሰራልም ማለኝ ጸጥ ነው ማለኝ የገባው እሱ ነው ስለዚህ ተሸክሞ ዛጋ ማድረግ እሱ ድርሻ ነበር ወህ ስንት አመታችሁ ነበር በተዳራ ነው 3 ኦ የዛሬ 47 የዛሬ 47 አመት ማለት ያን ጊዜ እርግጠኛ ነበርኩኝ እንደምንፋል በጣም እርግጠኛ ነበር ካለ ልዩነት ካለን በቃ ራሱ በቃ አንተ በቃ ቸርች ሄዳለሁ ብሎ ያለቀን አለቀ እሱ ሲወጣ ነው ሞትቻለሁ ከቤት ሞትቻለሁ እና እነዚህ ልዩነቶች እሱ ማትረፍ ካል እኔን ባይችል ኖሮ ባይታገስ ኖሮ ባይሸከም ኖሮ እኔ ዛሬ እዚህ ጋር ነው ስለዚህ እኔ ተሳሳትኩ ምን ከሆነ እኔ ከሆንኩኝ ስተቱን ያየሁት እኔ ላይ ነው መሰራው ተሳሳትኩ ብሎ የሚለው ሰው ኮሬክሽኑ ምሱ ጋር ነው ያለው የሚሰራው ራሱ ላይ ነው ራሳችን ላይ ነው ልንሰራ ምን ይችላል ሰውን መስራት አንችልም ግን እኔ ራሴ ላይ ሲሰራ አንድ ሌላ መስታወት መሆን ማለት ነው ለባለቤትሽ እኔ ራሴ ላይ ሰርቼ ስለወጥ ባለቤት የማይለወጥበት ምንም ምክንያት የለም መስታወት ማለት ነው የተለወጠ ሰው ስለዚህ ራስ ላይ መስራት በጣም የተሳሳተው ነቃ ማለት ነው አወቀ ማለት ነው ወደ ስራ ነገር ወደ ስራ ነገር ትልቅ ነገር ነው ብዙዎች እንደሚጠቀሙ አምናለሁ ከዚህ እንደው እንደ ቤተሰብ አማካሪነት አገልግሎት ላይ ረጅም አመት እንደማገልገልሽ ከባለቤትሽ ጋር አብራችሁንም ታገለግሉት ረጅም አመት እንደማገልገላችሁ የቤተሰብ አማካሪ አገልግሎት ፈልገው የሚመጡ ሰዎች ምን አይነት ሰዎች ናቸው? መቼ ነው መፈልግ ያለብን የቤተሰብ አማካሪ? በእኛ ሀገር አሁን የቤተሰብ አማካሪ ያዩ ነው ከተባለ ትዳራቸው ትልቅ ችግር ውስጥ እንደሆነ ነው እናስበውና ያ ትልቅ ችግር እስኪገጥመን ድረስ መቆየት አለብን ወይ የቤተሰብ አማካሪ ለማየት? በጣም ሞደው ጥያቄ ነው። ሰው ሁሉ አድሬስ ላይ ቢሰማው ሞደው ጥያቄ ነው። እርግጠኛ ነኝ ተግስቴ ሐኪም ቤት ቼክ ተደረጋለሽ? ሳትታመሚ? ዋው ልክ አማካሪ ማለት ለቼክአፕ መምጣት ማለት ነው። ዋው የዛሬ 25 አመት በአሜሪካን ሀገር ሄድኩትና ለአራት አመት ባለቤቴና ላይሁትም ነበር እና ለመጣው ደዚህ ስል ምን ሆናለች እቺ ሴትዮ አልኩኝ ራሴን አዲስ ሴት ሆኛለሁ ይሄ ያለሁበት ሀገር ለውጦኛል እንደ ድሮ ነው ማሰበው ማን ነው ማን ይሄኝ ስለዚህ ወደ ካውንስለር ሄድ ነበር ራሴን ለማሳየት ማለት ነው እና ራሴን አሳየሁኝ ልክ ሳትታመሚ ጤንነትሽን መመርመር ማለት ነው ምናልባት ትንሽ ነገር ሊኖር ይችላል ሳይባባስም ይነሳ ነገር በቃ አሁን ቅርብ ቀን አንድ ወዳጄ ነገረች ለሊት ስነሳ ከንቅልፌ አዞረኝ አለች እና በቃ ተኛው ጠዋት ስነሳ በቃ ታኪም ቤት ሄድኳለች በቃ
አሁን ስንት ጊዜ ራሳችንን አዞሮናል? ስንት ጊዜ ተኝተናል? በቀጥታ ግቢት ያርባል አድሚት ነው ያደረጓት። ብለድ ፕሬሸሯ ሰማይ ነበር። በቃ ዛሬም ብትይ ኖሮ ፓራላይዝ ነበር፣ ስትሮክ ነበር። ልክ እንደዛ ማለት ነው። በጣም ትንንሽ ነገሮች በጊዜ መስተካከል ሲችሉ ሩቅ መንገድ ይሄዳሉ። ስለዚህ ምን አለበት እስቲ በቃ እስቲ ሲደጅ እንደረክ ኢቫሉዌት እናድርግ ራሳችንን። ያልደረስንበት ኦኬ፣ እስከዛሬ ልጆች አሉልን፣ ማሁን ልጆች ሊመጡ ነው። እስቲ እንዴት ነው አሜሪካ ነገር ልጆች ሊወልዱ ሲሉ ሁለቱም ወላጆች ቁጭ ብለው ፓረንቲንግ ይማራሉ፣ ትምህርት ይሰጣል። ምክንያቱም ኒው ሲዝን አዲስ ሲዝን ውስጥ ሊገቡ ልክ እንደዛ ነው። ህይወት ሁል ጊዜ አዲስ ሲዝን አለ። ስለዚህ ምን ውስጥ እንዳለሽም አታውቂ። አንዳንድ ጊዜ ሁሉ ነገር የሚያስጠላሽ ጊዜ አለ። ሁሉ ነገር ለምን ምን ሆንኩ ቆም ብሎ ያን ጊዜ ትጸልያለሽ። ከዛ በኋላ ሄደሽ ደግሞ ራስሽን ታስፈትሻለሽ። እና ይሄን ብንለምድ ስለዚህ ሰው ችግር ስላለው አይደለም ችግር ስላለው አይደለም። አንዲት ሴት አንድ ጊዜ በጣም የሚገርም ነገር ነገረችኝ። የቸርቻችን ፓስተር በህልሜ አየሁሽ አለኛለች እና ነገረኝ አለች። አየሁናል ምንድን ነው አለኝ። ምንም ክሪቲካል ችግር ውስጥ ነን አለች። እና ከዛ በኋላ ከአምስት ዓመት በኋላ ነው እኛ ያገኘ ናቸው። ለመጋቢዋ እንዳትናገር ማለት ነው። በጣም ገረመኝ። እንዴት አይነት ነን? አስተዳደጋችን ግን እንዴት ነው አልኩ። በቃ ማለት መጥቶ እግዚአብሔርም ሊረዳሽ መጥቶ ለመጋቢሽ ተናግሮ ኦፕን አፕ ማታረጊበት ምንድን ነው? እና ይህንን መልመድ በጣም ጥሩ ነገር ነው። በቃ ችግር ያለበት ሰው አንድ ሰው የእኔ ቤት ብቻ አይደለም፣ ሁሉ ሰው አለበት። በቃ ሁሉ ሰው እኔ ችግር ምንም እኛ ቤት እንደው አልጋ በአልጋ ነው ቢለኝ ውሸታም ነው ምለው። የለም እንዲህ የሚባል ነገር የለም። ሰው ሁሉ ቤት ምን አለ ቻሌንጅ አለ። ዲግሪው ይለዋወጣል፣ አይነቱ ይለዋወጣል። አንቺ ቤት ያለ እኔ ቤት ላይኖር ይችላል፣ ግን ቻሌንጅ ግን ሁላችን አለ። ያን ቻሌንጅ ግን አቅልለን ህይወትን እኛ እኮ የሚደግፍ የሚረዳ እኮ መንፈስ ቅዱስ ያለን ሰዎች ነን፣ የሚያግዝ መንፈስ ያለን ሰዎች። ስለዚህ ወደሚረዳው ለመቅረብ ግን ራሳችንን ማወቅ አለብን። ድካማችን አንዳንዴ ድካምሽንም አታውቂም፣ በቃ የምታዩ መጎዳትሽን። ስለዚህ ራስሽንም የምታዩ ልክ ኤክስሬ እንደምትገቢ ሌላ ሰው ሲናገር ሊሆን ይችላል። እና እንደዚህ ነው ብዬ ነው ማሰብ። የሚገርም ነው እንደው እዚች ጋር አያይዘሽ መካሪዎቹንም ወይም አማካሪዎቹንም ትንሽ አድሬስ ብታደርጊ ደስ ይለኛል። ምክንያቱም እኛ ባህላችንም ነገራችንን ድብቅ የምናደርግበት ምክንያት ወደ ሌላ ቦታ ተላልፎ ይሰጥብኝ ይሆን የሚል ስጋት ስላለብን ነው። እና ብዙ ጊዜ እንሰማለን ሰዎች ለምን ለፓስተርሽ አትነግሪውም፣ ለምን ለፓስተርሽ አትነግረውም ሲባሉ አይ ደግሞ ችግሬን እሁድ ዕለት መድረክ ላይ ልስማው እንዴ? መድረክ ላይ የስብከት ማስረጃ ኢለስትሬሽን ሆኖ የሚቀርብበት ጊዜ አለ። ወይም ደግሞ ሌሎች ሰዎችን ለማስታረቅ እንደ ምሳሌ ተነግሮ ዞሮ ባለቤቶቹ ጆሮ ጋር የሚደርስበት ጊዜ አለ። እና ምነው በቀረብኝ ባልነገርኩት የሚያስብል ነገር አለ። ያንን ደግሞ የሰሙ ሰዎች እኔም ብነግረው እንደዚህ ሆኖ ቀጥሎ የሚሆነው ነገር የሚል ፍርሃት አለባቸው። እና ብዙ ሰዎች ከዚህ የተነሳ ከማማከር በውስጣቸው ምቅ አድርገው ጉዳቱን ፌስ ማድረግ ይመርጣሉ። እና ለአገልጋዮችስ የምትሆነ እውነት ነው ይሄ? በጣም ብዙ መተው ከሌሎች ብዙዎች ወደ እያ ይበጣሉ እና የሚነግሩን ነገር ለምን ስንላቸው የሚፈሩት ነገር ይሄ ነው። ትረስት ይሸዋል፣ መተማመን ይሸዋል። በቃ ያወራብኛል፣ ታወራብኛለች ብሎ የሚል አለ። እኔ መጸለይ ይጠቅማል ይመስለኛል። ማለት ለአገልጋዮችም የሰማነውን እግዚአብሔር ከውስጣችን እንዲያነሳው የሰዎችን ነገር ውስጣችን እንዳይቀመጥ። ህግም አለ አሜሪካ ነገር፣ ከአስር ዓመት በላይ ካልሆነ የሰው ሚስጥር ዲስክሎዝ ማድረግ አትች፣ ህግ ነው። ሁለተኛ ደግሞ ስጣይ ትነግሪዋለሽ። አሁን እቺ ያልኩሽን በአስር ደቂቃትን ያልኩትን ትፈቅጅልኛለሽ አልኳት። በዚህ ሳምንት ያገ ይሄ ነገር በጣም ገርሞኛል፣ በአስር ደቂቃ ካውንስሊንግ ጨርሼ አላቅም እና ትፈቅጅልኛለሽ አልኳት። እረ እኔንም ጥሪኝ ከፈልግሻለችኝ ማለት ነው። አሳውቀሻቸው
لك ستاسويك أشوف ترست نوم يا داركوش إن ما تأيك لتك أم باتوي عيال فلكم لما يلسو برايفيسي وما تبقى يهين بنا لما تبقى ندولا لما جلس مثالي بتأكم سمهنا مثال تكس بلن فك أدنى نتاجهم بتأيك له فك أدنى كارونو بقى لك ديسكلوز عنا لك أو ماله تنا إيه بنا بنا مار ويش ماله تيار ما درجو تيار فك أدنى شنتأيك هونو إني أخلص مسافة فنا لنا مجمعنا مسافة شلاي بتأم رجيم سلاند سي تاريخ سفنا أنا كنت أن ببان الله كانوا يسافنا أنا فك أدوان تأيك أنا ونا الناس يتشالل فك أدن ما تأيك فك أد سايت أيك وجن من ناجر سو كبان أنا هنن عند هقل جاي بن ما تورونا ليلا ودعم تو بي أونس عندك زين إدمي تناجر كوين ميديا لي إزاري متنا سوا متين أبارة خوا متين تناجر كوا مالتنا كذا بقى سووا تنجاج أب مالت نقولي نوتش ما أنت ناقر يا لشارو نان دقوادي هي اللي جوا دقولي شنا ما ميد ميشن أول كتالي تيجي عليك وني أنا جيني على سونين سوا متعارو جيت كالي بقى كزيابي مسكة ونتنا سووا تجر ست تجراتين بياقوت منم بزواي عن نقول أبد زامبي تساتل زام بيتجرال ويرنات اللون أني بتشارك اللون استيني بتشانين دي سوامت بات أم بزوس سوامت على أني بتشانين دي هون تجرال بات أم بزوس سوال أني قد ما دان نوم فعلك إني أجن يوم بزوك تناشين دبك سوور سلهنا لما ناجر سوسي سما بنش مكجرنا لالا أنا هي أرتست إني عند زيونا لالنا أنت نزياتور أرتست ودا على لايف بكا أنتي تزاستن نبر سكذابي ردان ودان بلن ما شال قلب بيننا إن المدو سو بيسمع من يرجعنال ونتنا دم ويسمع وش تعرف اللهم ونتنا بقى نسمع متين ونتنا من بدينا هين ونتي هون نجار ملمد أتيس كسر يمي ما تطلع جوتش من دمو بقى ما دب بقى أنتي من يالج لجوتش أنتي بقى أنا سنت جزينه دي ماشنا ميتا يكون كلينا عندي هنا تبلج والش هنا هاللي بلدش هال تككل ونات لجسدهم يودان مي متأيك مي متأيك سلازي تنش أوبن أب مارج ب من مال إني أبي تعدل لهم تجري علىهم من ماله تعدل لهم من قرونه تمرت بيت إني على لهم تمرت بيت تيست تود كالش كويس تود كالش فتنا دال في كالش تود كال عند الزهون إنه تلفوا نود الزلمة مد بن جوا بنا كبدوا دسيلة نجال ميزانوي بيهم ميزانوي بيهم عقل جايهم متأيقون يراسون هلا في الناس بيوتا دكان عارف مل ما كريه دوم سويش كتمارو بيت هنيش غريف عنجي ميلينت مايند سيت بيز قلتهم إن دزي ثلاثة تو مفتهين دان ناقين هونا نعترم مالتنا عند رجع مل لابي تكستيانو استمتع من مستوى النجار على هلا حتى إن دوغرام يعجبا من فساوي نتنا ملكام مستنت من فساوي نتنا ملكام بالنت بزو سوتش أكلك لو ياي وتحليهن ويتلي عيونا جروش مهون يشلون دهونا مالك منفساوي يميلو ترقوامي براسو ياو ديفنيشن أسفل قال عند سو منفساوي نوسنن شو قبلوا بالسان مسألة ونايتنو وينس بزو تكسوتشن بتعلو مشم ددو نايتنو يتشرج برنامج ناي على مكرتونو يتملكتنو بيتين يوم ميزان مزنن دهونا منفساوي منلاو عند إياكي هونو سالة جن من فساوي أكتيفيتي وشلاي إني أباين أتشن بمن نايو من قد بتأم بقى ملكام ميبال تقرو ميبال تساعد فويا الله تشو وغنوش كبيت هاتشوغن ليلة ريبورت سيوت أنسام اللن ونات السونا وينس ليلة سونو ونات السوانات وينس ليلة سيتنات زابيتي اللي تشوميست يمي أسبلو ريبورت وشن أنسام اللن بزوتشم تدارا قارا تشون سيمرتو عندو يمي تساساتكم ميلو بتنقر إني كو من فساوي نتونا يتشينو ቸርች ላይ ያለውን ተሳትፎ አይቼ ነው ሲጸልይ አይቼ ነው እግዚአብሔርን ቃል ሲያካፍል ሲያገለግል አጋንንት ሲያስወጣ እንደዚህ አይቼ ነው የሚሉ ነገሮች አሉና የሁለቱን ነገሮች ልዩነት ብናይ ደስ ይለኛል መጽሐፍ ቅዱስ ወደተኛ መንፈሳዊነት ይላል ሐዋርያ ጳውሎስ ያነሳዋል ሐዋርያ ጴጥሮስ ያነሳዋል ወደተኛ መንፈሳዊነት ዋው ወደተኛ መንፈሳዊነት አለ ወደተኛ መንፈሳዊነት ካለ ውሸት የሚመስል ነገር አለ ማለት ነው እንደዚ ስፔሲፊክሊ እንዲ ማንሳት ከፈለገ ስለዚህ የሚመስል ነገር አለ ማለት ነው የሚመስል ነገር አለ
መንፈሳዊነት ግን እነተኛ መንፈሳዊነት ምንድን ነው? እነተኛ መንፈሳዊነት እግዚአብሔርን መምሰል ነው። ሪሌሽንሺፕ ነው። ከጌታ ጋራ ሪሌሽንሺፕ ነው። ፐርፎርማንስ አይደለም። አገልግሎት አይደለም። ላይፍስታይል ነው። በቃ ላይፍስታይሉ ነው። እግዚአብሔርንስ የማይመስለው ሪሌሽንሺፕስ የሌለው ፐርፎርም ነው የሚያደርገው ማለት በቃ አክሽን ማለት ነው። ድራማ የሚሰሩ ሰዎች ይወጡና አንቺ ታቀለሽ ስለ ድራማ ድራማ ይሰሩና ሲወርዱ ሌላ ሰዎች ናቸው። ልክ እንደሱ ማለት ነው። እውነተኛ መንፈሳዊ ያልሆነ ሰው እንደዛ ነው። የሆነ ፐርፎርም የሚያደርገው ነገር አለ፣ ውስጡ ግን እግዚአብሔርን አይመስልም። ስለዚህ መለኪያችን ምንድን ነው? መቼም አገልግሎት መለኪያ አይደለም፣ መድረክ መለኪያ አይደለም። ብዙ ሰዎች ግን እንደ መለኪያ ይጠቀሙታል። በተለይ እህቶች ብዙ አገልጋዮችን የትዳር አጋር አድርገው ምርጫ ሲያደርጉ የግል ጠባያቸውን ተረድተው ቅድም ያስቀመጥሻቸውን እሴቶች፣ ቫሊዮች፣ አስተዳደግ የምንላቸውን ነገሮች ተገንዝበው ሳይሆን የአገልግሎቱን ውጤት ወይም ደግሞ ፐርፎርማንስ መድረክ ላይ ያለውን። እንደውም አንድ አባባል አለ አይደለም፣ አንዲት ሴት የፓስተር ሚስት አልጋዋን ይዛ መታ እዚህ ነው መኖር የምፈልገው፣ ይህንን ሰው ነው ማግባት የፈለግኩት፣ ቤት ሌላ ሰው ስለሆነ። እና በተለይ እህቶች ስሜታዊ ነን ስንፈጠርም፣ ኢሞሽናል አይደለም ስሜታችንን እንጂ በእውነት የውስጥ መንፈሳችንን አይደለም የምናዳምጠው። ስለዚህ ውስጥ መንፈሳችንን ማዳመጥ፣ የውስጠኛው ደግሞ መንፈሳችን መንፈስ ቅዱስ ደግሞ እውነቷን ነው የሚናገረው። ግን ያንን መሸፈን እንፈልጋል። እዚህ ጋር ደስ ይላል፣ ስሜታችን ይፈልገዋል፣ ያንን ፐርፎርማንሱን እንወደዋለን። ስለዚህ ግን ከእንደዚህ አይነት ነገር መጠበቅ ያተርፋል ብዬ አስባለሁ። እውነት ነው። የምናገባው አገልግሎቱን ሳይሆን ግለሰቡን እንደሆነ ማሰብ። መቼም ሁል ቀን በልሳን አያወሩም፣ ተነጋግሮ መግባባት መቻላቸውን ቁጭ ብለው መፈተሽ አለባቸው። ሁል ጊዜ ቃል እየተካፈሉም አይኖሩም። የግል ጉዳዮች አሉ፣ የሚነሱ ኢሾዎች አሉ። እነዛ ላይ ዲስከስ አድርገን መፍታት እንችላለን ነው የሚለው። እውነት ነው፣ ሊታሰብበት ይገባል። እንደ ወደ ሌላ ርዕስ ደግሞ ላልፍ ነው እና ይህን በጣም እንዲነሳ ፈልጋለሁኝ። ሁሉንም በጣም ፈለግኩት ልበል። በትዳር ውስጥ ያለ መንፈሳዊነትንና ትዳርን ከባውንድሪ አንጻር እንዴት እናየዋለን? እኔ ይኸውልሽ በጣም የምወደው ሰብጀክት ነው ስለ ባውንድሪ መነጋገር። እና ያው ቅድም እንዳልኩሽ ኑሯችን ኮሚን ያለው ማለት አብረን የምንኖረው። ስለዚህ አብረን ስንኖር ህይወት ሁልጊዜ እንደሱ ይመስለናል፣ እና ህግም እንደሱ ይመስለናል። እኔ በቃ አንቺ ቤት ዘው ብዬ መምጣት አለች ወይ የለችም ወይ፣ ትዕግስት ምን እያደረገች ነው፣ ሌላ እንግዳ ይኖራታል፣ እንዲህ አይነት ነገር ሳላስብ አንቺ ቤት የመምጣት ባውንድሪ የመጣት ችግር የለብኝም። እንደውም የፍቅር ምልክት ሊሆን ይችላል። የፍቅር ምልክት ግን እንዲህ ነው አስተዳደጋችን ያለች ነው። አብረን ነው ተያይዘን ነው የምንኖረው። እና ያ ባክግራውንዳችን ባውንድሪ። አሁን ደግሞ ወደ መንፈሳዊ ስንመጣ ደግሞ ባውንድሪ ስቲ አንዳንድ ሰው እንዴ በባልና ሚስት መካከል ባውንድሪ ያስፈልጋል እንዴ? እግዚአብሔር አንድ ያደረገውን ሰው አይለየው ተብሎ ተጽፏል ይላሉ። ግን ባውንድሪ የለም አላለም። በሰውና በእግዚአብሔር መካከል፣ በሰውና በሰው መካከል እግዚአብሔር ባውንድሪ ያስቀምጧል። ባውንድሪ ስንል ሁል ጊዜ ስለዛኛው ሰው ነው የምናስበው። ባውንድሪ ማለት የእኔ የሚያልቅበት የአንቺ የሚጀምርበት የወሰን ክልል ማለት ነው። ስለዚህ ይሄ ሲገባን እንደ ባልና ሚስት ምንድን ነው ባውንድሪ፣ ጤናማ ባውንድሪ ሊኖረን የሚገባው? ባውንድሪ ትራያንግል ነው። ፍቅር፣ ነፃነት፣ ኃላፊነት ትራያንግል ነው። ፍቅር ያለ ኃላፊነት፣ ነፃነት ያለ ኃላፊነት የለም። ፍቅር ባለበት ኃላፊነት አለብሽ፣ ነፃነት ባለበት ኃላፊነት አለበት። ስለዚህ በባልና ሚስት መካከል ይቺ ትራያንግል ባውንድሪ ሁለቱም ጋር አለች። ፍቅር አለ፣ ነፃነት አለ፣ ኃላፊነት አለ። ኃላፊነቱ ምን የሚያደርግ ትሪያንግሉን የሚጠብቅ? ይሄ ጥያቄ በጣም ብዙ ይነሳል። እንዲህ በባልና ሚስት መካከል እንዴት ባውንድሪ? እንደዚህ አይነት ሰዎች በጣም የሚጠይቁ ከሆነ ኮንትሮል ለማድረግ የሚወዱ ሰዎች ናቸው። እንደፈለጉ ሪሌሽንሽፑ ትዳር ውስጥ የፈለጉትን ነገር ለማድረግ የሚፈልጉ ሰዎች ናቸው። ያችን ነገር ማንሳት የሚፈልጉት ያችን ነገር ማጣት አይፈልጉም። አፐር ሃንዷን ማጣት አይፈልጉም። ስለዚህ ይህን ጥያቄ ያነሳሉ።
እና ከነዛ ሰዎች ጋራ ብዙ መቆየት አያስፈልግም እዛው አለበሴሽን ላይ እንትኑን ታየዋለሽ የት ቦታ እንዳለ አፐርሃንዱ ታየዋለሽ ቁጭ ብለው ባሉበት የሱ ቤተሰቦች ባሉበት ቤተሰብ ባለበት ባልሽን በፍቅር በነጻነት በኃላፊነት አንተ ዝም ብለህ ነው እንዴ የምትናገረው ተለፈልፋለህ ትይዋለሽ ባልሽ ባውንደሪ አለ ምን ፍቅር አለ ነጻነት አለ ቀጥሎ ምን አለ ኃላፊነት አለ የሪስፔክት ኃላፊነት አለብሽ ስለዚህ አሁን እንዴት ነው በዚህ ባውንደሪ ውስጥ በፍቅር በነጻነት በኃላፊነት ባውንደሪ ውስጥ ከባሌ ጋር አመኖረው ይድረስ ነው የፍቅር የነጻነት ከይድረስ ነው ፍቅር እንደፈለግሽ ማድረጃ አይደለም ገባሽ የምትፈልጊውን በፈለግሽ ጊዜ መታረጊበት አይደል ኃላፊነት አለበት ፍቅር ነጻነትም እንደፈለግሽ ማድረጃ አይደለም እሱ ማን እንደ ምን አለው ኃላፊነት አለበት ባውንደሪ በሌለበት ግን ሁሉ ጊዜ ግጭት አለ ሁሉ ጊዜ አለመከባበር አለ ሁሉ ጊዜ ከመንገድ መውጣት አለ ሁሉ ጊዜ ነጻነት ፍቅር ኃላፊነት እነዚህ ስሜቶቻችንን አካላቶቻችንን አስተሳሰቦቻችንን ውሳኔዎቻችንን ሁሉ ይጠቃልላሉ። ስለዚህ እንዴት አድርገን ነው በባውንደሪ የምንኖረው? ባውንደሪያችንን እንዴት ነው የምንጠብቀው? የምናስጠብቀው ነው የምንፈልገው? ሌሎችን ስለመጠበቅ ሌሎችን እንጂ ራሳችን ስለመጠበቅ አይደል? በቃ የኛ ትልቁ ችግር ራሳችን ላይ መስራት አንፈልግም። እንዴት አድርገን ነው ባውንደሪን የምናስጠብቀው? ባውንደሪ መለኪያ አለው። መለኪያው ደግሞ የእግዚአብሔር ቃል የእግዚአብሔር ቃል የሚለኝ ነኝ ወይ? የእግዚአብሔር ቃል ደግሞ እሱን ከማሳየቱ በፊት አንቺ ነው የሚያሳየው። የእግዚአብሔር መንፈስ መጀመሪያ እዛ ጋር ያለውን ችግር አይደለም እኔ ውስጥ ያለውን ችግር ነው የሚያሳየው። ስለዚህ የባውንደሪ መለኪያችን የእግዚአብሔር ቃል ነው። እና ጤናማ ባውንደሪያችንን በየቀኑ ልናየው ልንፈትሸው ነጻነት ፍቅር ኃላፊነት ባለበት ባውንደሪ ነው ወይ ጤናማ ባውንደሪ ነው ወይ መኖረው ከባለሽ ጋር ከኢሎጅሽ ጋር ከጓደኞችሽ ጋር ከማንም ጋር እቺ በጣም መሰረታዊ ነገር ናት ፍቅር ባለበት ነጻነት ባለበት ኃላፊነት አለ ባውንደሪ ማለት እሱ ነው ይያስባለሁ በቤተክርስቲያን ውስጥ እንግዲህ ይሄንኑ ነው ማለት ነው አፕላይ የምናደርገው ምክንያቱም ቤተክርስቲያን ውስጥም እንደዚህ ባውንደሪ ማጣት ነገር ብዙ አይነት ችግሮችን እየፈጠረ ሰዎች በጣም ሊደርሱ የማይገባቸው ቦታ ላይ ሲደርሱና ያለን ገንዘብን በተመለከተ ከአገልጋዮች ጋር ባላቸው ግንኙነት እርስ በርስ ባላቸው ግንኙነት በስራ በሚኖራቸው ግንኙነት ባውንደሪን የጣሱ ነገሮችን በማድረግ ሌላ ያልተፈለገ ችግር ውስጥ ሲገቡ ይታያሉ። ቅድም እንዳነሳሽው ደግሞ ቤተሰቦችም ተጋቢዎች ወይንም ካፕሎች መካከል ባውንደሪያቸውን ጥሰው ገብተው እንደዚህ አይነት ያልተፈለጉ ችግሮች ውስጥ ሲገቡ እንመለከታለን። አንቺ ግን እግዚአብሔር ጥበብ አብስቶልሻል። አንድ ኢንተርቪው ተደርገሽ ተሰማ የመጨረሻ ልጅ ከማግባቱ በፊት በቀን 3 ይደውልለት ነበር ካገባ በኋላ ግን መደወል አቆምኩኝ የሚል ነገር ተናገርሽና ይሄ ትልቅ ነገር ነው በእውነት እንዲበዛ ለሁሉም እንዲበዛ ትንሽ ምትይን ነገር ይኖር ይሆን? አዲስ ነገር ይመስላል። እንደው ማንዳንድ ጊዜ ምን ይላሉ ደሞ ሌሎች ሰዎች እንዴ ባውንደሪ ራስን መውደድ አይደለም ወይ ራስ ወዳድ አያረገንም ወይ ብለው ይላሉ። ግን አይደለም ራስ ወዳድ አያደርግም። እግዚአብሔር ያላሸከመንን እንዳንሸከም ነው። አንድ ጊዜ በመከር እንትን መጡ ለመከር መጡ ባልና ሚስቶችና ተቸግሮ ነው የመጣው። ደሞ በጣም ቅርብ ቤተሰብ ስለሆነን በጣም ብዙ ጊዜ የምናገረው ምሳሌም ነው። በጣም ሰጪ ነች አለ። ሰጪ ብለሽ ሰጪ አንዳንድ ጊዜ ደሞዟ ቤት አይገባም አለ። እንዶ በቃ እኮ በቃ እግዚአብሔርን በእውነት እንዶ ከሊ በቃ ትለኛለች አለ። ገና ጥፋት እንደሆነ ስለምታ አቃለው ግን ዛሬ ከሊ በቃ እንዲሆኑ ከሊት ወልዳ ባሉ አንድዚህ ማት ነገር በጣም ሰጪ ናት አለ። እና መጨረሻ ላይ እዳ በዳ ሆነን አለ። በቃ እዳ በዳ በቃ እዳ በዳ በቃ እሷን እዳ መክፈል ሆነ ኑሯችን እሱ ሆነ አለ። እግዚአብሔር ያላሸከመንን እንዳንሸከም ማለት ነው። እግዚአብሔር ያሸከመንን ደግሞ ካለን ቆርሰን ህይወታችንን አካፍለን ገንዘባችንን አታ ጊዜያችንን አካፍለን ልንሰጥ ይገባል።
جن باوندري يالا شكا من اندان شكا براريتي اتشن اندناك اندان سو بطام تغو اغلغا يال بيتو جن يلا بيتو جن يلا بطام بزو نو وچي نو بقى لجوچو امريكان اگر اند سيت اند مصاف صافچ اكويت ميلو بالوا باستر نو بقى لچ يلا مالچ بيتو است يلا انا اني هود سير انقلف نو ميزاني عليك مكنياتهم كسنيو اسك قدا كهود اسك سنيو درس اني بتشين نو عليك عندنا كونغريجيشن واي رداني مي يطبقبني الله فلذي تشجركوينا بقى اني ليلى تشيرش مهدي نو قلت عليك لمن عليني راسي لمون بقى مي رداني مسو اندا لماغنيت بتام تشجر بجد هيدج تطالته هيدج ما مجرشا لايكن እግዚአብሔር ተናግሮት አስተካክለው አብረው ጻፉ አይኩት በሚል መጽሐፍ ላይ ማለት ፕራዮሪቲያችን ምንድነው ባውንደሪ ፕራዮሪቲያችንን የሚገባንን ድርሻችንን እንድንወጣ ያደርገናል እና ለነለማመደው የግድ እንዳልኩሽ አሁን እኔ ደስ ይለኛል ልጅን በቀን ሶስት የባወራው ግን በቃ አይደለም አሁን ልጅ የኔ አይደለም አሁን ባል ነው አሁን የሚስቱ ባል ነው ስለዚህ በቃ መልቀቅ አለብን ወሰይ ፈልጋውን ግን አልፈልግ እንዲህ ኖ ምን ነው ነገር መልክ ያለና መልካችን ሰውናትና አባቱን ይተዋል ከሚስቱ ጋር ይጣበቃል ስለዚህ እኔ ላይ እኔ ምን የተጻፈው እኔ ላይ ሰራም እንዴ ይሰራል አዲስ ነገር ይመስላል ግን አዲስ ነገር አይደለም እግዚአብሔር ቃል ለነለምደው ራሳችንን ፕራክቲስ ለናረጋው ምናረጋውንም ከልጆች ከባሎቻችን ጋር ከጓደኞቻችን ጋር ከወዳጆቻችን ጋር ባውንደሪ እየተደረሰ አንድ በጣም ብዙ በይሉኝታ ምናረጋው ነገር አለ አንድ ቀን አንዲት እህት ማስቲካ ሰጠዋት እንዲያረኩና ከፈትኩኝ ሚንታ ተበላ ዊህ ፕላት ከዛ ወዲያው ማስነጠስ ጀመረሽ ማለት ነው ኖ ማለት አንችልም ኖ ማለት መልመድ አለብን ምን ያስታውሳለሁኝ ፓስተሪ አቁ ኖ የሚባል ቃል አለ ኖ በይ ብሎ ሲያስተማኝ አሰውሰል ዋው ኖ ማለት መቻላል በጣም ወቃ ትግስት አልችልም አንቺ ባልሽበት ቀን አልችልም ደስ ይለኛል አንቺ ጋር መምጣት ግን አልችል ማለት መቻላል እና እንደነዚህ አይነት ነገሮች ካልተለማመደ ነገ ጌታ በሚጠይቀን ነገር መልስ እናጣለን ፕራዮሪቲያችን ይዛባል ቤታችንን ሳናገለግል ያልተሸከመን ያላሸከመን ተሸከመን ዘመናችን ያልቃል ፍጻሜያችንም አያምር ስለዚህ ባውንደሪ ላይ بنሰራ بنለማመድ እየጨከነ ነው ማለት ብንጀምር ራሴ ነው ማለት ብጀምር ኖ አርፈሽ ቁጭ በይ ማለት ብጀምር በቃ ከውስጥ በብል አርጎ ሲወጣ እስቲ ዛሬ ዝም በይ ማለት ብችል እቺ ነጻነቴ ኃላፊነት እንዳላት እቺ ፍቅሬ ኃላፊነት እንዳላት ባቀው እቺን ትራያንግል ባንድራሳ እግዚአብሔር ይረዳናል በያስባለሁ አሜን አሜን ሁለት መጽሐፍቶችን ጽፋችኋል ከባለቤትሽ ጋር ላለፉት 50 አመታት ደግሞ በህይወት በትዳር ደግሞ ያለሽ ኤክስፒሪየንስ አለ እንዲሁም ደግሞ በማማከር አገልግሎትም ላይ ተሰማርተሽ ትገኛለሽና ከነዚህ ሁሉ ነገሮች በመነሳት እንደው በዚህ ዘመን የሚታይ ተደጋጋሚ የተዳርና የግንኙነት ተግዳሮት ምንድነው መፍትሄውስ ምንድነው ትያለሽ? የመጨረሻ ጥያቄ ነው። በጣም እንደው ጠቅለለሽ አደርገው ምንድነው በእውነት በተዳር ውስጥ ያለ ችግር ብለሽ ብትይ አለማወቅ ብዬ ነው መደምደው። ዋው ፊኒሽድ ፕሮዳክት ያለቀን አርገን ራሳችንን ስለምናስብ ተሰርተን እንዳለቀን ስለምንቆጥር ግን ተሰርተን ያለቀን ሰዎች አይደለንም ሁለታችንም እየተሰራን ያለን ሰዎች ነን ይሄ ከገባን ህይወት ቀላል ይሆናል ስለዚህ አንደር ኮንስትራክሽንን ያለነው እየተሰራነን ያለነው እንግዲህ ለመሰራት ፈቃደኝነት ይፈልጋል ሁለተኛ ራሳችን ሁሉ ጊዜ በተዳር ውስጥ ፐርፌክት አርገን ካሰብን ፓርትነሮቻችንን ላይ አይናችን ከሆነ እሱ እስከመጨረሻው 60 አመት ልትጂት ይችላልሽ በዛ መረዳት ስለዚህ እኔ
لازم تدار من كونتريبيوت مارك تشلالو ايه انت دار من ارجيو ماقوم تشلالو اغزابير كاني من يتابقال راساتشي لاي مسرات بتطم مسرتاوي لوط يامطال مسرتاوي شجر سو كله راسو لاي مسرات ايفلق واو عند غزي لما ماكر يمطو بالنا مسرات ايقواچو لمن متاچو قالنقواچو مالك انا اندنياو زم اسو زم علي مالك እሷ 3 ሰዓት ተናገረች ለምን ተመጣች እና በኋላ ነገሩ ካለቀ በኋላ እኮ እኔ እኮ የመጣሁት ፍረጅልኝ ብዬ ነበር አለ እንደው ፈርቼሽ ነው እንጂ አንቀን በቃ ለምን መጣ ብትይ ፍረጅልኝ ኑሮዬን ይልልሽ ነበር ልክ ወጣ ነው በዚህ መንፈስ ነው መጣ ከኔነት በቃ እዛ ጋር አይደለም ጉዳዩ እኔ ጋር ነው ያለው እኔ ምን ለውጥ እኔ ራ እኔ ምን ኮንትሪቢዩት ላድርግ እንት ዳር እንዴት ላቅ ነው የተበላሸ ነው እንዴት ላቅ ነው እኔ ምን ማለት ከኔ ሳይድ ምን አለ እኔ ልረዳውም ይችላል እኔ ላስተካክለውም ይችላል ወንድሜ ደግሞ እኔም ልደክም ይችላል ወንድሜ መንፈሳዊ ነገር ጠፍቶበታል ባለቤቴ እኔም ይጠፋብኝ ይችላል ጀጅመንታል አንሁን በተዳሩ ውስጥ በጣም ጀጅመንታል አንሁን እንደውም ለሰውም በጣም የሚነግሩ ሰዎች አሉ ምን እንደሆነ ታቀያለሽ ነገሩን እንትን እንዲያረጉላቸው እንዲያዝኑላቸው ነገሩን በቃ እንዲያካብዱላቸው ስለዚህ እዛ ጋር አይደለም ነገሩ በቃ የማንኛውም ሰው ችግር የቤት ችግር እኔ ጋር ነው አንድ ሰው ጋር ችግር አንድ ተዳር ችግር አንድ ሰው የው ጋር አንደኛው ጋር ብቻ ሊሆን አይችልም ሁለቱም ጋር ጀማሪ ሊሆን ይችላል ግን አጻፋም ይሰጣውማ ስለዚህ እኔ ምን ኮንትሪቢዩት ላድርግ ጌታ ከኔ ምን ይፈልጋል ብሎ መጠየቅ ጥሩ ነው ሶስተኛ ጠቅለል አድርጎ ከዚህ ተዳር እግዚአብሔር ምን ይፈልጋል በዚህ ውስጥ ያለፈን እግዚአብሔር ምን ይፈልጋል ይሄንን መጠየቅ መቻም ፐርፐስፉል የሆነ ላይፍ እንድንኖር ያደርገናል ከዚህ ህይወትን ከውስጥ ወደ ውጪ መኖር ትጀምራለሽ ይሄን የክርስቶስን ህይወት ከውስጥ ወደ ውጪ መኖር ስንጀምር ህይወት ቀላል ይሆናል አሁን አንዱ ሌላው ጦርነት ውጭ ከውጭ ነው ወደ ውስጥ ምን ኖረው ስለዚህ እንዳንቺ መሆን ያምረኛል እንደ ከሊት መሆን ያምረኛል የኒቆዲሞስ ሾም ያምረኛል ዝማሪውም ያምረኛል ከውስጥ ሲሆን ግን መለኪያው ሌላ ነው ስለዚህ ከውስጥ መኖርን ፐርፐስፉል ላይፍ የምንኖርበትን ኃይል አቅም እናገኘው ህይወታችን ከውስጥ ወደ ውጪ መኖር ክርስቶስን ከውስጥ ወደ ውጪ መኖር ከጀመረ ይልን ሆነ እግዚአብሔር ትደርሱበት አላችሁ ያለነንም ሳንደርስ መንገዳችን ያልቃል ፍጻሜያችን ማያምርም እና ቆም ብንል በቃ ዛሬ እንኳን ይሄን ሾው የሚሰሙ ሰዎች ቆም ምን ያረግነ ነው የኛ ተዳር ምን ይመስላል እግዚአብሔር ወዳለና አቅጣጫ ይሄድን ነው ብለን ቺን ማለት ቢችሉ እንኳን እግዚአብሔርን አሳባጊ እንደናል በያስባለሁ በጣም እናመሰግናለን ትይቃቁ ስኬታማ ሚስት ስኬታማ አገልጋይ ስኬታማ እናት ስኬታማ አያት ስኬታማ አማት እግዚአብሔር በብዙ ነገር ስኬታማ አድርጎሻል ካንቺ መስማታችን ደግሞ ዛሬ ለሁላችንም ትልቅ በረከት ነው ብያምናለሁኝ ይሄን ፕሮግራም የተከታተሉ ሁሉ ብዙ እንደሚጠቀሙ ደግሞ ሊሰሙት ይገባል ለሚሉት ሰው ይሄን ፕሮግራም ቢያጋሩ ብዙዎችን እንደሚጠቅሙ አምናለሁኝ እግዚአብሔር ያክብርልኝ በጣም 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 ከልቤ አመሰግናለሁኝ እግዚአብሔር አሜን አመሰግናለሁ ስለጋበሽ የተወደዳችሁ ተመልካቾቻችን የቆይታችን ይሄን ይመስል ነበር ብዙ የሚጠቅም ነገር እንዳገኛችሁ ደግሞ ይሄን ጠቃሚ መልእክት ሊሰሙ ይገባቸዋል ለምትሏቸው ሰዎች ሁሉ እንደምታጋሩ ሙሉ እምነታችን ነው ቆይታችንን እዚህ ላይ አበቃን ሳምንት በሌላ እንግዳ ጠብቃችኋለሁ ትግስት ጅጉ ነበርኩኝ መልካም ሳምንት